አንድ ሆቴል ውስጥ ዘይት ይዘው መጥተው በቃ ለንቀባሽ ነው ብለው መጥተው ቀቡሽ። በሚገርም ሁኔታ ቃላት መግለጥ በማይችለው ሁኔታ ትብት ያዘኝ። በቃ መሬቱ መርገጥ አቃለ። በጣም ልሳኑ የራሱ ልሳን ያንቦገቦገው ነበር መንፈሱ። ያቺ ነብይታይና እኔ ፎቶ ላይ ጨለማ እንደሆነ እህቴ ፎቶ ላይ ደግሞ ብርሃን እንደምታይ ባጭሩ ትነግራታለች። ሊገድሉሽ ነበር እንጂ ሊገድሉ። በቃ ባሌ ያስጠላኝ ጀመር፣ ትዳሪ ሁሉ ያስጠላኝ ጀመር። ስዕል ብቻ አይደለም ያሳከከኛል። የቀባቱ ነቢያቶች የሚታወቁም ናቸው። ምን ተፈጠረ? ስዊዘርላንድ ከሄድሽ በኋላ ሰማይ ላይ ትልቅ አይን ነው ያየሁት። ቤቱ ሙሉ የእግዚአብሔር መላእክ ነው ብለው ይነባል። ነጫጭ ልብስ የለበሱ ሰዎች ይመጡ ነበር። በዙሪያሽ ያሉትን ምስክርነቶች እኮ እንዳትጠራጠሪ የሚያደርጉ ናቸው። በስነ ስርዓት ሉሲፈር ይመጣ ነበር። ቀሚሱን ለብሶ ኢየሱስን መስሎ ጸጉሩን ለቆ ነጭ ቀሚስ ለብሶ ይመጣል። እግሬን አጥበው ጣቢውን ጠጧል። መንፈሳዊ ባል የሚባል አለ፣ እሱ ሁሉ አለኝ። እኔ በምን ስልጣን ነው መንፈስ ቅዱስን ማስወጣት የምችለው? ምንም የሚታየኝ ነገር የሚሰማኝ ነገር የለም፣ ግን አንገቴን እያነኩ ነበርኩ በሻጡ። በቲኖ በምናምን የሚጀምር ስም ባልሽ ነው እያሉ ለሴትዮ ተነበዩ። አዳነኝ፣ ፈወሰኝ፣ በፊቱ አቆመኝ ለክብሩ። በመላው ዓለም ሆናችሁ ፕሮግራማችንን የምትከታተሉ ውድ የኒቆዲሞስ ሾው ተመልካቾች በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በዩቲዩብ ቻናላችን እና ዘወትር በዚህ ሰዓት ደግሞ በኤልሻዳይ ቴሌቪዥን የምትከታተሉት የእንግዳ ፕሮግራሜ ጀምሯል። ቆይታችሁን ከኔ ጋር እንድታደርጉ ግብዣይ። ወደ ተመልካቾች ዛሬ ለየት ያለ ፕሮግራም ይዤ ወደ እናንተ መጥቻለሁኝ። ምናልባት አንዳንዶቻችሁ እንደምታስታውሱት ነቢይት ሀና ቸኮል ከዚህ ቀደም በኔ ፕሮግራም በኒቆዲሞስ ሾው ላይ ቀርባ እጅግ በጣም የሚጠቅሙና የሚያንጹ ነገሮችን ለተመልካቾች አጋርታ ነበረ። በተጨማሪም ደግሞ በዚያው ፕሮግራም ላይ የተነሳ አንድ ትልቅ ምስክርነት ነበረ እና ያንን ምስክርነት እንደው ራሷ ባለቤቷ መታ ብትመሰክርልን ብላችሁ በጠየቃችሁ መሰረት ደግሞ እህታችን ሜላት ፋቨር ከስዊዘርላንድ መጥታለች። ዛሬ ጌታ በህይወቷ ላይ ያደረገውን ነገር ትነግረናለች። ከዚህ ቀደም የነበረውን ፕሮግራም ያላያችሁ ወደኋላ መለስ ብላችሁ በዩቲዩብ ቻናላችን ልታገኙ ትችላላችሁ። ዛሬ ግን ሙሉ ሀሳቡን ይሰጡናል ብዬ አምናለሁኝ። በድጋሚ አብራችሁን ቆዩ። እንኳን ደህና መጣችሁ። ጌታ ያደረገውን ነገር ለማውራት እኛ ስለማንም ሰው ለማውራት ሳይሆን የእግዚአብሔርን መልካምነት እናወራለን። እንደገና ደግሞ ከጨለማ ስራ ጋር አትተባበሩ ይልቁንም ግለጡት ስለሚል መጽሐፍ ቅዱስ የጨለማውን ስራ ደግሞ በመግለጥ ሰዎች የዛ ነገር ተጠቂ እንዳይሆኑ እድል እንሰጣለን ማለት ነው። ይሄ ነው አላማው እንግዲህ የዛሬው ፕሮግራም። እግዚአብሔር ይመስገን ስላየሁሽ በጣም ደስ ብሎኛል እህቴ። እግዚአብሔር ላንቺ ስላደረገው ነገር ጌታን በጣም ባርኬያለሁኝ። ምናልባት በስልክ ከእህትሽ ጋር አውርተን ነበረ፣ የሆነውን የተፈጠሩትን ነገሮች አጫውታኝ ነበረ። በአካል ደግሞ አንቺን ስላየሁሽ በእውነት በጣም ደስ ብሎኛል። ጌታ ይመስገን። አሜን። እስኪ እንደው ወደዚያ ቀን መለስ ስንበልና የተገናኛችሁበትን ጊዜ እናንሳ እስኪ። እንዴት ነበር የተገናኛችሁት? እንዴት ወደ እነሱ አካባቢ ልትሄጂ ቻልሽ ነቢይት? እኔ የተገናኘ ነው ወደ ፈረንሳይ አገር አገልግሎት እዛ እያገለገልኩ እህቷ ከእሷ ጋር ወደ ፈረንሳይ በጓደኛ አማካኝነት መታ ነበር። ስዊዘርላንድ ካለችው ከእሷ እህት ጋራ የምትገናኝ ፈረንሳይ አንድ እህት አለች እና ዳግም ትባላለች። እሷ ነች እኔን ወደዛ የወሰደችኝ ማለት ነው። እሷ ቤት እንዳለን ያው ጠዋት መጸለይ እንዳለብን ነገርኳቸው። በማለዳ ጸሎት ሲጸለይ ያው እግዚአብሔር ልጅ አዩ እነሱ። ወዲያውኑ እህትየዋ ምን አሰበች፣ በቃ አሁን እህቴ ጋር መገናኘት አለብሽ። እህቴ አገልጋይ እንደሆነች ስለታወቀ ነብይ ስለሆነች ቤት ነው የምትኖረው እና መገናኘት አለብሽ ከእሷ ጋር፣ እንደገና ኮንፈረንስ ህዝቡ ማገልገል አለብሽ በሚል ጥሪ ያመጣች ማለት ነው። በዛ የተነሳ እንግዲህ ጠርተውኝ ወደ እነሱ ወዳሉበት ወደ ስዊዘርላንድ ሄድኩኝ። ሲሄድ ሜላትም ከእህቷ ጋር አብራ አገኘሻት ማለት ነው። እንደው አንቺ ከዛ በፊት የነበርሽበትን ሁኔታ እስኪ፣ ይሄ ለአገልግሎት የተጠራሽበት መንገድ፣ አገልጋይ ነኝ ብለሽ ተቀብለሽ እየጠበቅሽ የነበርሽበት ሁኔታ ምን ይመስል ነበረ? ነቢይትን ከማግኘትሽ በፊት የነበርሽበት ሁኔታ። እንግዲህ ሲጀመር ወደ ኢትዮጵያ የመጣ ነው ከእህቴ ጋር ነበር። ከዛ በፊት ግን አንዲት እህት ነበረች ስዊዘርላንድ የምትኖር የእህቴ ጓደኛ። እሷ የኔንም የእህቴንም ፎቶ ይዛ ወደ ኢትዮጵያ መጣች። ያቺ እህት ፎቶአችንን ይዛ የዚህ ሀገር አንድ በዘመኑ የታወቀ ነቢይ አለ
እና ስትመጣ እህቴ የኔን ፎቶ እና የራሷን ፎቶ ሰጠች ለዚች እህት። እና በወቅቱ እዛ አገልግሎቱ ላይ ስትደርስ ነብዩ አገልግሎቱን ጨርሶ የሚወጣበት ሰዓት ስለነበር ደክሞት ነበር። እና በዛው አዳራሽ ውስጥ የነበሩ እንደዚህ ወጣቶች የተቀቡ ነቢያቶች ነበሩ በሱ ዙሪያ። እና እህት ይችህት በቃ ስላላገኘችው ልትወጣ አዝና ልትወጣ ስትል ሰዎች ይመሯታል። ይቺ አንዲት እህት አለች እዛ ጥግ ላይ ሂጅና አግኛት በዚህ ነብይ የተቀባች ናት ብለው ይሏታል። ወደዛች ነብይ ትጠጋና ይችህት እባክሽ እንደው ስለነዚህ ሁለት ልጆች እስቲ አጭር አርገሽ ብትነግሪኝ ልሽ ፎቶ ይዤ መጥቻለሁ ምን ይመስላል እንደው ብታይ ብላ ትጠይቃታለች ይችህት። ያቺ ነብይ ታይና እኔ ፎቶ ላይ ጨለማ እንደሆነ እህቴ ፎቶ ላይ ደግሞ ብርሃን እንደምታይ ባጭሩ ትነግራታለች። እና በጣም ይችህት ይገርማትና እስቲ ስልክ ካላችሁ ስልክሽን ስጭኝ ትላታለች። ስልኳን ትወስድና ያቺ እህት ወደ ስዊዘርላንድ ትመለሳለች። ከዛ ለእህቴ ይሄን ፎቶ ትሰጥና መልእክቱን ታስተላልፋለች። እኔ ይሄን ሁሉ አላውቅም እና ምን ይሆናል መጨረሻ ላይ እህቴ ይሄን ፎቶ ይዛ መጣ ለኔ ትሰጠኛለች ማነው ስልክ ቁጥሩን ይዛ ትሰጠኝና ያን ስልክ ቁጥር ይዤ መደወል ጀመርኩ ለነዚህ ነብዮች ነብይ የተባሉ ናቸው የተቀቡ እና ለነዛ ነቢያቶች ስደውል መጸለይ ጀመርን በመስመር በቴሌ ማነው በስልክ መጸለይ ጀመርን እየጸለይን ብዙ ጊዜ ቆየን ወደ ሁለት ወር ይሆናል አንድ ላይ መጸለይ ጀመርን። የሆነ ሰዓት ላይ ግን በቃ እናንተ መምጣት አለባችሁ እኔ መልእክት ተቀብያለሁ መምጣት አለባችሁ ወደ ኢትዮጵያ መልእክት አለኝ እንድትመጡ ተብላችኋል ትለናለች። እሺ ብለን እኔና እህቴ ፕሮግራማችን ያው እህቴም ባላላት ትዳራላት እኔም ልጆች አሉኝ ትዳራለኝ ኑሯችሁ እዛው ስዊዘርላንድ ነው እንደነገርሽኝ እንግዲህ ወደ 27 ዓመት ያህል እዛው ነው ያላችሁት እዛው ነው ያለ ነው እና ባሎቻችን እዛው ተወላጅ ናቸው እና ትዳርን አስተካክሎ ነው መቼስ ትዳር ቀላል ነገር አይደለም ቤትን አስተካክሎ ነው ወደ አንድ ሀገር ሲሄድ ያለ ባሎቻችን ነበር መምጣት የምንመጣው ያንን አስተካክለን ወደ ኢትዮጵያ መጣን ማለት ነው። ወቅቱ ከፋሲካ በፊት ነበር። ኢትዮጵያ ላይ ስንደርስ አንድ እህት አለችን አዲስ አበባ የምትኖር ሶስት ልጆች ያሏት ተቀበለችን እዛ ገባን አረፍን ትንሽ ጊዜ ቆይተን ትኬት ቆርጠን ወደ አዋሳ ወረድን። አዋሳ ላይ አንድ ሆቴል ነበር ሳውዝ ኢስተርን ሆቴል የሚባል እዛ አረፍን። ከዛ እነዛን አገልጋዮች አዋሳ ነበር የሚኖሩት ነብዮቹ አንዲት እህት ናት እንደገና አንድ ነብይ ደግሞ ከናዝሬት የሚመጣ የነሱ ጓደኛ ነበር። በአጠቃላይ ሶስት ሰው ነበር የሚጠብቀን። እሷ በነብዩ አራሷ ያገባች ናት አንድ ልጅ አላት እና አገኙን እዛ ሆቴል መጣው አገኙን አብረን በላን አብረን ጠጣን። ከዛ በኋላ እንዲያልን እየተገናኘን አዋሳ ላይ ቆየን ረጅም ጊዜ ቆየን ማለት አንድ ሳምንት ይሆናል ቆየን አዋሳ ላይ። አንድ ቀን ወደ እነሱ ሄደን በቤታቸው ጸለይን ለሊቱን ስንጸልይ አደረን። አንዳንድ ጊዜ ያለፍኩበትን ቆም ብዬ ሳስብ ሰውን ራሱ ሳታውቂው ጌታን አምነሽ ተከትለሽ አንድ ሰው ቤት ሄዶ ለሊት ማደር ከባድ ነገር ነው። እኛ ግን ጌታን አምነን ነው እና እዛ ስፍራ አደረን። በማግስቱ ባጃጅ ይዘን ወደ ሆቴላችን ቅርብ ስለነበረ ከእህቴ ጋር ተመለሰን። እንዲህ ያልን ቆይተን በሳምንቱ መጨረሻ ሶስት ሆነው መጡ ወደ ሆቴላችን። እኛ ጸልየናል አሁን ወደ አንቺ መጣን ልንቀባሽ ነው እና በጣም ደነገጥኩ። ምክንያቱም እውነት ለመናገር መንፈሳዊ ነገር በነብይሃና ጌታ እስኪፈውሰኝ ድረስ የመጽሐፍ ቅዱስ እውቀት አልነበረኝም። እውነት ለመናገር ጌታ እንዴት ለዚህ ያበቃኛል ብዬ ለራሴም ደንቆኛል። ግን የታሰርኩበትን ስለታሰርኩ ምንም ላውቀው አልቻልኩም እና ጌታ ከመረጠኝ ማድረግ አልችልም ብዬ በዛ ስፍራ ወደ ሆቴላችን ገባን። እኔም እህቴም ወደ ሆቴል ወጣን። እነሱም ተከተሉን መጡ ዘይት ይዘዋል። ተንበርከክ ያሉኝ እኔ መሀል ላይ አረጉኝ። እጃቸውን ሶስቱም ጭነው ዘይት አፈሰሱብኝ። ከዚህ በኋላ ነቢይ ነሽ ብለው አሉኝ። አጸደቁብኝ እና እኔ የማውቀው ነገር የለም ነቢይ ከሆንክ እንግዲህ የጌታ ስራ ነው ምንም ማድረግ እኔ ሲጀመር ጌታን የወደድኩት ምንም ለመጠቀም አይደለም። እኔ ጌታ ባርኮኛል በህይወቴ ትዳሬ መልካም ነው ኑሮዬ መልካም ነው። ለማግኘት አይደለም ጌታን የምፈልገው ጌታን ለማምለክ ነው ስለምወደው ፍለጋዬ ያ ነው ለሌላ ነገር ለማግኘት አይደለም። እና በዚህ መልኩ አጸደቁት አለው። በሚገርም ሁኔታ በደቂቃ እነሱ በወጡበት ሰዓት ቅጽበት እኔ በጣም በጣም ትቢት ያዘኝ። ትቢት በቃ ይሄ በቃ የእግዚአብሔር መንፈስ
የትህትና መንፈስ ነው። የእግዚአብሔር መንፈስ ቅዱስ መንፈስ ነው። ዝቅታን ነው የሚሰጠው፣ ትሁት ነው የሚያደርገው። እኔ ግን በሚገርም ሁኔታ ቃላት መግለጥ በማይችለው ሁኔታ ትቢት ያዘኝ። በቃ መሬቱ መርገጥ አቃተኝ። ለህቴ ትልቅ ህቴም ነበረች ሆቴል ውስጥ ከኛ ጋር መጣ ከቤቷ። በቃ እኔ ትቢት ያዘኝ በሚገርም ሁኔታ። በቃ ከኔ በቀር ሰው የለም መርገጥ እስኪያቅተኝ ድረስ ምድሩ ማለት ነው። እና ምንም ማውቀው ነገር የለም፣ መንፈሳዊውን ዓለም አላውቅም። እስኪደንቀኝ ድረስ ነይ እንውጣ ሲሉኝ እኔ መጽሐፍ ቅዱስ ነው የማነበው። በቃ ሰው የለም ከኔ በቀር። እና ያ በጣም አሁን ላይ ያስደንቀኛል። እና በዚህ መልኩ ያንን ጨርሰን ወደ አዲስ አበባ ከህቴ ጋር ተመለስን። ጊዜያችን ሲደርስ ትኬት ቆርጠን ወደ ስዊዘርላንድ ተመለስን። ከዛ በኋላ ነው ህይወቴ እውነተኛ ህይወት የጀመረው። ምን ተፈጠረ? ስዊዘርላንድ ከሄድሽ በኋላ ይሄ ቀብተንሻል፣ እንግዲህ መርጠንሻል። እንግዲህ የሚቀባ እግዚአብሔር ነው፣ የሚጠራ እግዚአብሔር ነው። ለቤተ ክርስቲያን እንኳን መለየት ነው የተሰጠው አይደለም? የተቀቡትን ለይቶ እውቅና መስጠት፣ እግዚአብሔር የጠራቸው ለይቶ በስፍራቸው ማስቀመጥ ነው እንጂ የሚጠራ የሚቀባ እግዚአብሔር ነው። አንድ ሆቴል ውስጥ ዘይት ይዘው መጥተው በቃ ልንቀባሽ ነው ብለው መጥተው ቀቡሽ። እንግዲህ ቀቡሽ የሚለውን በእንትን ውስጥ አስቀምጠ ነው ማለት ነው። ምንድን ከዛ በኋላ ግን በህይወትሽ ላይ ያየሽው ለውጥ ምን ነበረ? ምን መሆን ጀመርሽ? ልክ ለመጀመሪያ ጊዜ ያየሁትኝ በገባው በስንት ቀኑን እንኳን ባላውቀው ወዲያው ሰማይ ላይ ትልቅ አይን ነው ያየሁት። በጣም ትልቅ አይን፣ በቃ በሚደንቅ ሁኔታ አይን አየሁኝ። ያ አይን ለእኔ ነው የሚታየኝ። የምሄድበት ቤተክርስቲያን ነበረ በርን ላይ የቅዱሳን ቤተክርስቲያን ነበር እና ፎቶ አነሳሁና ለእኔ የሚታየውን ፎቶ በመስኮቴ በኩል በናቴሌ አንስቼ ለፓስተሬ ላኩለት። ይታያል እኔ ማየው አይን አለ ሰማይ ላይ ብዬ ሳነሳለት፣ ሜላት አብደሻል እንዴ እኔ ምንም ማየው ነገር የለም ፎቶው ላይ አለኝ። እኔ እየቀጠልኩ ልክለታለው፣ ቸርችም ስካፈል እዛ አታይም እዚህ ጋር አይን እኮ ይታያል እለዋለሁ። ኖ ሜላት ነጭ ነው ምንም የሚታይ ነገር የለም ይለኛል። እና ለእኔ ነበር የሚታየኝ። ወደ ክረምቱ መግቢያችን ነበር እኛ በረዶ ወራት የሚገባበት ስለነበረ በረዶ ይወርድ ነበረ። በስሱ በረዶ በመስኮቴ ላይ ሲወርድ የጀመረው ምንድን ነው፣ መስኮቱ ላይ ማየው የሰው ጭንቅላት፣ የተለያየ በቃ የምድሪቷ የዓለም ሰው ህዝብ፣ የዓለም ህዝብ ጭንቅላት፣ በቃ የተለያየ ጭንቅላት፣ ነጭ፣ ጥቁር፣ በቃ የቻይና የጃፓን አይን ነበር ማየው። እንደዚህ ጭንቅላት ነው ማየው። እና በጣም ደነቀኝ። እና ምንድን ነው ነገሩ ብዬ አሁንም ከነዚህ ነቢያቶች ጋር ኮንታክት አለኝ፣ እደውላለሁ። ምንድን ነው ስላቸው፣ አይ ይሄ የእግዚአብሔር ነገር ነው፣ መገለጫሽ ጊዜ ቀርቧል ይሉኛል። እኔ አምኜ እሺ ብዬ መጸለይ ነው። በዚህ መሀል በጣም እጾማለሁ፣ በጣም እጸልያለሁ። የምጾመው ደግሞ በቆሎና በውሃ፣ በሚገርም ሁኔታ በቆሎና በውሃ ነው የምጾመው። እና አይርበኝም በጣም በቃ ቤቴ ነው ሙለው፣ መጽሐፍ ቅዱስ ደጁ አያምረኝም፣ ቤቴ ነው ሙለው። ተዘግቼ መጽሐፍ ቅዱስ ከጠዋት እስከ ማታ ማንበብ ነው። እንዲህ እያልኩኝ 2 ዓመት ነው በቤቴ የተቀመጥኩት። 2 ዓመት ቤተክርስቲያንን ዘጋው፣ አገልግሎት ህብረቴን ዘጋብኝ። በቃ ህብረት የለ ምን የለ፣ በቤቴ ያስቀመጠኝ። እጸልያለሁ፣ እጸልያለሁ፣ እጾማለሁ፣ እጾማለሁ። በቃ ሰው ማየት አስጠላኝ፣ የቅዱሳን ህብረት አስጠላኝ፣ መካፈል። በቤቴ ያስቀመጠኝ። ከዛ ሲቀጥል ምን ይሆናል፣ መሬት ላይ እንደዚህ መጀመሪያ ልብሴ ላይ ጀመረ፣ እነዛ ጭንቅላት ማያቸው፣ መስኮት ላይ መስታወት ላይ ማያቸው፣ ልብሴ ላይ ይሄ ማስቲካ ስትገዢ አለ አይደለ የሚለጠፈው እንደ ስቲከር እየመጣ ልብሴ ላይ ጠብቅ ጠብቅ እያለ፣ ከዛ ስራመድ ከልብሴ ዱብ ዱብ እያለ ይወድቃሉ ጭንቅላቶቹ። አዎ። እና ዙሪያዬን ይከቡኛል። ደነገጥኩ አሁንም። እና ለእነዚህ ነቢያቶች ደወልኩ። በሚገርም ሁኔታ አሁንም ስጠይቃቸው የእግዚአብሔር አሰራር ነው ይሉኛል። እኔም እውቀቱ የለኝም፣ እዚህ ጋር ነው የተሸወድኩት። እና አንዳንድ ጊዜ የእግዚአብሔርን እውቀት ማወቅ ትልቅ ነገር ነው። ቃሉ ማወቅ በእውነት ያለ ቃሉ እንዴት እንጠጋለን? እንዴትስ እንመረምራለን? እና ሲቀጥል እነዛ ማያቸው ቆዳዬ ላይ መውጣት ጀመረ። ቆዳዬ ላይ መውጣት ውስጤ በቆዳዬ ላይ በቃ በተለያየ ልገልጠው በማልችለው ስፍራ ሁሉ እነዛ ጭንቅላት የሚመሳሰሉት ነገሮች እየወጡ ስዕል ብቻ አይደለም ያሳክከኛል። ይሄ ልክ እዮብ በገል ያክ እንደነበረው ገል ነበር የቀረኝ እኔ ለማከክ ማለት ነው። እርካታ አልነበረኝም በእጄ ሳክ።
ሰውነቴ ድብዳብ እና ለሊት ከባሌ ጎን መተኛት ያቀተኝና ውሃ በገንዳ ሞልቼ እዛው ስተ ነበር ማድረው። ማይ ጋድ ማይ ጋድ ማይ ጋድ ማይ ጋድ አይ ሶሽ ኢየሱስ ክርስቶስ ጌታ ነው በእውነት ሶርቶሻል እግዚአብሔር ርስቶሻል እንደዚህ እንድትቆም ያድርጋል ጌታ እውነት ነው ሰጣማኝ ቆም ጌታ ነው ሁሉም ሰው ያለፈበት ነገር ይኖረዋል ያው እንከባል እና በዚህ መልኩ ቀርታ እና ሲቀጥል እንግዲህ እዚህ ያለ በህይወቴ በእውነት መኝታ እስኪያቀተኝ መተኛ ታቃተኝ ማለት ነው በቃ ትዳሬ ባሌ ማስጠላት ጀመረ ለኔ ያስጠላኝ ጀመረ ባሌ ከጎን እንኳን መተኛ ተሱ መኝታ ቤት ሲሆን እኔ ሳሎን ነኝ በቃ ባሌ ያስጠላኝ ጀመረ ትዳሬ ሁሉ ያስጠላኝ ጀመረ ሲቀጥል ምን ይሆናል እንዲሁ እየቀጠለ ያው መተኛቴ ግግድ ነው ባሌ ነው ከጎኑ መተኛት አለብኝ በቃ ምንም አይነት ስሜት የለ ምን የለ ትዳር ለኔ ምንም መስሉም የማይታይበት ወቅት ነበር ለኔ በሰላም ረጅም አመት በትዳር ቆይታችኋል እንግዲህ ልጆች አሏችሁ የስንት አመት ልጆች ነው ያሏችሁ ልጄ ሴቷ አሁን በዚህ አመት ሴፕቴምበር ላይ 20 አመቷን ያዘች ወንዱ 18 አመቱን አከበረ እና እግዚአብሔር መልካም ነው በዛም ውስጥ ሆኖ እግዚአብሔር ባርኮኛል ማህፀኔን ባርኮ ለልጆች ሰጥቶኛል ጌታ ይባረክ እና በዚህ መልኩ በቃ ከባሌ ጋር እየኖርኩኝ እያለሁ በመስኮት በኩል ማታ ቤት እንግዲህ ብዙ መስኮቶች አሉት በኔ በኩል የነበረ መስኮት በዛ መስኮት በኩል ነጫጭ ልብስ የለበሱ ሰዎች ይመጡ ነበር ነጫጭ ልብስ የለበሱና ላዘር እነዚህ ጫፍ ላይ ቀይ ብርሃን ያለው ነገር አለ እንደ ላዘር የምታቆይ ጨረር ነገር ነው በዛ ቀጥታ ጨረሩ የሚያልፈው እኔ ብርድ ልብስ የለብሼ እንደዚህ ተሸፍኜ ነው ማየው ድንጋጤ በጨረሩ ቀጥታ ሆዴ ላይ ነው ጨረሩ የሚያልፈው ይዘው የሚመጡት የሚመጡት በመስታወት በኩል መተው ጨረሩን ሆዴ ውስጥ ነው የሚከቱት መብራቱ ቀጥታ ቀይ መብራት ክብናት ሆዴ ላይ ነው የሚበራው ጨረር ነው እና በዛ ጨረር እያስገቡ ያሉት ምን እንደሆነ አላቀም እኔ ግን ውስጤ ይቃጠላል ውስጤ ሆዴ ይቃጠላል ወደ 45 ደቂቃ ቢያንስ 45 ደቂቃ ያልፍ ነበር ሲከቱብኝ የመለኮታዊ ጸጋ ተከልንልሻል መለኮታዊ ጸጋ ነቢያቶቹ ናቸው የሚሉሽ ኖ በመንፈስ ድምጽ አሰማው ድምጽ መስማት ጀመር ድምጽ መስማት ጀመር መለኮታዊ ጸጋ ተከልንልሻል ከንቀልፌ ስነቃ የሚገላበጥ ነገር ሆዴ ውስጥ ይገላበጣል ግራ ከባይ ልክ ይሄ እንደ ሰው እንዳረገዘች ሴት ይገላበጣል ውስጤ እና ግራ ከባይ እንግዲህ መጨረሻው ማየት ነው ብዬ ዝም አልኩኝ አሁንም ደውዬ እንደዚህ ነው መለኮታ አዎ መለኮታዊ ጸጋኮ እንታገለግይበት ነው አሉ እነሱ ናቸው ኮንፈርም የሚያረጉኝ እንግዲህ ያምኜ ነው ምን ማድረግ አልችልም ምን ልበል እና በዚህ መልኩ ሲቀጥል እንግዲህ በጾም በጣም ጾመኛ በጣም መንፈሳዊ ሰው ሆንኩኝ የሚገርመው እሱ ነው በጣም እኔ ስዊዘርላንድ ገብቼ ጾም አላቀም የምጾመው ጾሙ ግን በቆሎና በውሃ ይሄ ሱባኤ ጾም የሚባል በቃ ከሰኞ እስከ አርብ ጾም ነው እኔ ጾም ነውና ኪሎዬ ራሱ ወረደ አልበላም ባሌ ይገርመው ነበር ምንድነው ይለኝ ነበርና አይ በቃ ለጌታ ነው እሱ ይገርመዋልና በዚህ መልኩ እየጾምኩኝ አንድ ቀን እንዲመኝታ ቤቴ ብርክክ ብዬ እየጸለይኩኝ ብርሃን ገባ በቤቴ ጸዳል በቃ እንደዚህ በቃ የሚገርም ልገልጠው ማልችለው ብርሃን ግርግዳዬ ላይ ነጭ ነው ግርግዳዬ በቃ የሚያብረቀርቅ ብርሃን ሲገባ እኔ የገመትኩት የእግዚአብሔር ህልውና ነው ብዬ ጸጥ ነው ያልኩት በቃ የእግዚአብሔር ህልውና ነው ቀጥዬ ቀጠርኩ ጸሎቴን አሁንም ለነሱ ነው ኮንፈርም ማረገው የምናገረው አዎ የእግዚአብሔር ህልውና ነው አሉኝ እሺ ብዬ ተቀበልኩ አሁንም እንደዚህ ሲቀጥል ወደ ሳሎኔ ደግሞ ስወርድ ሳሎኔ ግድግዳ ላይ በስነ ስርዓት ነጭ ልብስ የለበሱ መላእክቶች ይመጣሉ መላእክት የሚመስሉ ነጭ ልብስ የለበሱ የሚገርመው መቼስ ሰው ሁሉ ጊዜ የጨለማውን መንፈስ የሚያስፈራ ምናምን አድርጎ ይጣበቃል አይደለም እነሱ አምረው ነው የሚመጡት ልክ የብርሃን መላእክት ተመስሎንም የሚመጣው ሰይጣን እንደሚባልም እነሱ ያማሩ ናቸው ለብሰው በነጭ ልብስ ነው የሚመጡት ሲቀጥል እንደዚህ ቤቴ ኩሽናው አልሙኒየም ነውና በስነ ስርዓት ሉሲፈር ይመጣ ነበር ቀሚሱን ለብሶ ኢየሱስን መስሎ ጸጉሩን ለቆ ነጭ ቀሚስ ለብሶ ይመጣ እኔ በቃ ኢየሱስ ነው አልኩት ከርምኩ በቃ ልብሱን ለቆ ጸጉሩን ለቆ እሱ ሰማይ ላይ ማይቻለው በመስኮቴ በኩል
ነጭ ኢየሱስ ክርስቶስ እንዲ ሲያርግ ሲሄድ አረገበትን እንደሱ ሆኖ ሰማይ ላይ አይቻለሁ። እና በቃ ደነቃለሁ። የትም ቦታ ሲሄድ የማየው ሰው ነው፣ ሰው ነው፣ መላእክት ነው። መኝታ ቤቴ ስገባ የሰው ፊት ነው፣ የሰው መልክ ነው የማየው። ነጫጭ ልብስ የለበሱ መላእክቶች ነው የማየው። ቤቴ ስመጣ ሽንት ቤቴ ስመጣ ሽንት ቤቴ ግድግዳው እንትን ካቴል ማለት ይሄ እምነበረድ ሳይሆን አልሙኒየም ነው ሽንት ቤቴ። እዛ ላይም ይመጣሉ መላእክቶቹ፣ እየታጠብኩኝ ይመጣሉ። እግዚአብሔር ሲጠብቀኝ እንጂ ቢገሉኝ ይሄንና ወናታርኩ አይገርም። እዛ ጋር ይመጣሉ በስነ ስርዓት በቃ እየታጠብኩኝ እናያቸዋለሁ። ዝም ነው ማለት በቃ። እና እንደዚህ ይሆነ አንቺ በቃ አይኔ ተከፍቶ ነው ተቀበቼ ነው ምንም ነገር ልበ ከቤተ ክርስቲያንም ርቀሻል ሰው ምን ከቤተ ክርስቲያን ርቅ ያለው በሚገርም ሁኔታ ማንንም በቤተ ክርስቲያን የትናት ብሎ የሚጠይቀኝም ሰው የለም። እና በጣም በጣም ነው በጣም ያሳዝናል በእውነት። አው እንዴ ነው ተቆዳቸው ብየንም አስበው ነው። አንደኛ ሰው ከቤተ ክርስቲያን ሁልቅ ብሎ ሲጠፋ መሪዎች የቤተ ክርስቲያን ረኞች ያው ጌታ እንደተናገረው ጠቦቶቼን ግን ጠብቅ፣ ግልገሎቼን አሰማራ፣ በጎቼን አሰማራ፣ ጠቦቶቼን ጠብቅ ይላል። ጥበቃ መሐከል ላይ ነው ያለውና እንደነዚህ ልክ ወደ ጌታ መተው ግን አይበቃ ያሉት ነው ሰዎች ቢይዙ ቢከታተሉ መሪዎች በተለይ እኔ እንደ በዚህ አጋጣሚ ልናገር ብዬ ነው። ብዙ ህዝብ አለ ያው ማቀው ጉዳይ ስለሆነ እንደዚህ ቢያደርጉ ጥሩ ነው ብዬ አስባለሁ። አዎ ሰዎች ሲጠፉ አሁን ብዙ ጊዜ እንደዚህ ተጎድተው የሆነ ችግር ገጥሟቸው እንደሆነ አይደለም መሪዎች ጋር ያለው ሳቤ በቃ ጠግበው ነው በቃ የሆነ አንድ ጸሎታቸው ሲመለስላቸው ከዛ በኋላ ተተው ሄደው ነው። እንደዚህ አይነት ነገር ነው ቀድሞ የሚመጣው ወደ ልባችን። ግን እንደዚህም አይነት ነገር ውስጥ ገብተው አውጫው ጠፍቷቸው ሊሆን ይችላል። ብዙ ሰዎች ይኖራሉና እንደዚህ ቢያስብ መሪው ይጠቅላለ በእንደዚህ ቢንደው ቢጠመዱ ጥሩ ነው። ረኛው አጥብቆ በጎቹን ቢጠብቅ ለዚህ ክፋት ነገር አልፎ አይሰጡ። ችግሩን ቢመጣ እንኳን ምናልባት መፍትሄ ማምጣት መንገድ ሊኖረው ይችል ብዬ ነው የማምነው እኔ። በጣም እግዚአብሔር ምችስ መልካም ነው። በብዙ እህቴ በጣም በብዙ ነው ያለፈችው። ታያለች እይታ ስለሰጣት እይታው ደግሞ ትልቁ የክርስቶስ ነው የሚለው ነገር በጭንቅላቷ እንዲቀር አድርጓል። የቀባቱ ነቢያቶች የሚታወቁም ናቸው። ምንድን ነው የሚያደርጉት? አዎ የጌታ መንፈስ ነው የጌታ እንደዚህ ነው ነው የሚሏት። ስለዚህ እሷ ያንን ነው እየተረዳች የመጣችው። ስለዚህ የምታያየው ነገር ሁሉ ከእግዚአብሔር ነው ብላ ነው ደግሞ የሚመስል ነው። አሁን ብዙ ሰዎች እኔ ጋር የሚመጡ መንፈስ ሲላቀቁ ሲጥላቸው ሲነሱ እኛ ኢየሱስን በእንትን ላይ እናያለን ይሉኛል። ግን ሉሲፈር ራሱን እየገለጠ ነው የሚያሳያቸው፣ ኢየሱስን እየመሰለ ነው የሚያሳያቸው። እና ብዙ እህትና ወንድሞቻችን እየተጎዱ ያሉበት ኢየሱስን በሚመስል ራእይ ውስጥ ነው መከራቸውን እየተቀበሉ ያሉትና እሷ እንግዲህ ከእነሱ መካከል አንዱ አድርጓታል ጌታ። የተባረከ የሚላት እየቀጥ እግዚአብሔር ይባርክሽ። እና በዚህ መልኩ እንግዲህ ህይወቴ ሲቀጥል ይሄ ማህፀኔ ውስጥ ያስገቡት መጮህ ጀመርኩ። ልክ አንዲት ሴት ልትወልድ ሆስፒታል የገባች ሴት ልትወልድ የደረሰ ሴት እንደምታመጣው አመጥ ጀመር። ያረገኛል፣ ያስጮኸኛል። ሰዓቱን አላውቀውም። ምናልባት ባሌ ወይ ልጆቼ ባሉበት ይጀምረኝና አፌን አፍኜ ወደ መኝታ ቤቴ ሮጣለሁ። መኝታ ቤቴ ውስጥ ገብቼ ለመጮ ቢሰሙ ምን ይሉኛል ብዬ ያስጮኸኛል፣ ያስጮኸኛል፣ ያስምጠኛል። ከዛ እንደዚህ እያልኩ ቀጠልኩ። አሁንም ለነሱ ነው የምደውለው፣ የሁላቸው ያስምጠኛል፣ ይሄ የጸጋ ስጦታ ነው ይሉኛል። የጸጋ የተከለልሽ የመለኮታዊ ጸጋ ይሄ ነው ይሉኛል። እና ጠብቂ፣ እንደውም የምትገለጩ ብለው ያሉት ለነሱ 2019 ነው በነጮች ብለው ያሉት፣ ግን ጌታ ከዛ ቀድሞ ደረሰልኝ። የሚገርም ነው። ሊገድሉሽ ነበር እንጂ አንድ ቀን በህይወቴ ማረሳው በቤቴ ሆኜ ምግብ ላበስል። እኔ እንግዲህ በጣም ጌታን ማምለክ ወዳለው፣ በቤተ ክርስቲያንም ደረጃ ኳየር ነበርኩ። ኳየር ነው የማገለግለው። በጣም ነው ጌታን የምወደው። ቤቴ በጣም መዘመር ነው የምወደው። እንደምታውቂው ማይክራፎን ቤቴ ውስጥ አለኝ የምዘምርበት ብዙ ነገር ለራሴ ነው፣ ጌታን የማመልክበት ነው። እና ምን ይሆናል አንድ ቀን ባሌ ለምሳ ሊገባ ብሎ መቆም አቃተኝ። እና በሚገርም ሁኔታ በጉልበቴ ሆኜ ኩሽና ላይ ምግብ የሰራሁበት ቀን ነበር። ብድግ ስል እንደዚህ ዘፍ የሚያደርግ መንፈስ፣ መንፈሱ እኔ የማመልከው ጌታን እየጠራሁ ነው። እና በውስጥ ያለው ደግሞ መንፈስ የገባብኝ ሌላ ነው። መቋቋም አቅቶኝ ሰውነቴ
ወድቀ ነበር ምግብ መስራት አቀቶኝ በጉልበቴ እንደዚህ መቀመጫ አርጌ በጉልበቴ ሆኜ ኩሽና ላይ እንድደርስ ብዬ ምግብ አብስለ ያበሰልኩበት ቀን ነበር እኔ ከውነት ነው ማመልከው መንፈሱ ግን በውስጤ ነበር እግዚአብሔር ለዛ ነው ረዳኝ ነው ማለት ለምን ጌታን ስሙን ጠርቼ ነው የማመልከው ጌታንና የጌታን ስም የሚጠራ ይድናል ነው የሚለው መጽሐፍ ቅዱስ ያ ቃሉ ነው ስለዚህ ጌታ በስሙ የጠራሁት ጌታ በእውነት የጠራሁት በእውነት ያመለኩት ጌታ አዳነኝ ነው ማለት ዛሬ ላይ እውነት ለስሙ ታማኝ ነው ጌታ በእውነት ታማኝ ነው እና መጨረሻ ላይ ምን ይሆናል እንዲያልኩኝ እህቴ እኔን ስለምታይ በጣም ትጨነቃለች አንዳንዴ ሙሉ ቀን ጾሜ ጸልዬ ነፍሴ ማታ ላይ ነፍሴ ውጭ ግብ ይላታል በቃ ጨነቀኛል ልክ ሰው ጸልዮ እኮ እግዚአብሔር መንፈስ ሲቀርብሽ ሌላ ነው ራፍት ነው ራፍት ነው የሚሰጠው እኔ ግን መጽሐፍ ቅዱስን ቀደጀው ነው የሚለኝ አልፎ አልፎም ራስሽን አጥፊ ይለኛል እና መጽሐፍ ቅዱስን ቀደጀው ይለኛል በቃ ነፍሴ እንዲ ልትወጣ ነው የሚደርስ እና ለህቴ ደውልና እህቴ ናት ጓደኛዬ ሁሉ ነገሬ በእውነት እህቴ ጋር ደውዬ እንዴት ነው ልጅ ነፍሴ ጫንቃታል ምንድነው ነገሩ ያው ልጅ ሙሉ ቀን ጾሜ ነው አልኩት ጌታን አምልኬ ነው አልኩ ያው አልኩት መጽሐፍ ቅዱስን ቀደጂ ይለኛል እንደገና ነፍሴ ጨነቀ ብሏታል ምን ይሻለኛል እህቴን እላታለሁ እህቴ ለኔ ትጨነቃለችና በአንድ በኩል እሷ ትንሽ እንዴት ነው ይሄ ነገር ማወቅ አለብን ብላ እሷ ናት መንገዱንም የፈለገችው እና ወደ እሷም ልትመጣ ይልቻለች እሷ እግዚአብሔር በእሷ አልፎ ነው የሰራው በኤደን በህቴ እና በዚህ መልኩ እየቆየ መንፈሳዊ ባለም ይባላል እሱ ሁሉ አለኝ በዛን ወቅት በስነ ስርዓት ከንቀልፌ ስነቃ ማንኛውም ሴት ግንኙነት አርጋ እንደሚፈሳት ፈሶይ ነው ማገኘው ለዚህ ነበር ባሌንም መጣላው ምክንያቱም እኔ መንፈሳዊ ባል ነበርኝ በመንፈሴ ነው ግንኙነት ማደርገው ጧት ሲነቃ ግን ሽንት ቤት ነው ምገባው ስገባ ፈሶይ ነው ማገኘው እና እደነቃለሁ በጣምና ማቆም ነገር የለም በቃ ህይወቴ እንደዚህ ይቀጥላል እንዲያለ በቃ ለማላውራው መቸስ ከባር ነው እና እንዲያልኩኝ ልክ እንደውም ባሌ ግንኙነት ሲያደርገኝ ልክ ይሄ ሰዎች እንደሚደፍሩ እንደዛ አመለከተው ጀመር ባሌ አስጠላኝ ጀመር በቃ ሰው እንደሚደፍረኝ አርቄ ነበር ምቆጥረው እና ግን በሚገርም ሁኔታ እርጉዝ ነሽም ተብዬ ነበር ለሊት ላይ አንድ ለሊት ተኝቼ አንቺ እርጉዝ ነሽ ተብዬ በእውነት ጡቴ አብጦ ምን ብሎ ባሌ እንዴት ነው በቃ ለኔ አይምሮዬን ስለተቆጣጠረው መንፈሱ ምን ይመስላል ጡቴን ተመልከት እርጉዝ አይደለሁም እንዴ ይሄ እርጉዝ ሴት ጡት ነው ብዬ ባሌን ያልኩበት ጊዜ ነበር እነሱም ነግረዋት ነው እነሱም ደግሞ አው እርጉዝ ነሽ ትወልጃለሽ አሉኝ አሉኝ ነቢያቶቹ እና በዚህ መልኩ በእውነት ሰውነቴን ሳየው ሆዴም እየነፋ ጡቴም እያበጠ ልክ እንደ እርጉዝ ሴት እና በቃ ሰውነቴ እየተቀየረ መጣልክ እንደርጉስ ሴት እሱም አንዱ ነበር በእውነት በያለፍኩበት በጣም የሚገርም ነው ዛሬ ላይ ሳስብ ጌታ ትልቅ ነው በዛው ውስጥ ሁሉ እግዚአብሔር በሰዓት ውስጥ መንገድ አለው እንደሚባል ሁሉ በዚህ እሳት ውስጥ በጽናት ያሳለፈኝ እግዚአብሔር ነው ጌታ ታላቅ ነው እግዚአብሔር በዙፋኑ ላይ አለ በቃ ጌታ በዙፋኑ ላይ አለ የምናየው ነገር ቢከብደን የምናልፍበት ነገር ቢከብደንም እግዚአብሔር ግን ከኛ ጋር አለ በእውነት እኔ ያመለኩት ጌታ አላፈርኩበትም የጠራሁት ጌታ አላፈርኩበትም እስከ መጨረሻው በስሙ ጸንቼ ስለቆምኩኝ አዳነኝ ፈወሰኝ በፊቱ አቆመኝ ለክብሩ ዛሬ ለዚያ በቃኝ እሱ ነው ክብሩን ጠቅልሎ ይወሰድ ጌታ ኢየሱስ ጌታ ነው ነው ማለት ጌታ ኢየሱስ ጌታ ነው አሜን ጌታ ኢየሱስ ጌታ ነው አሜን ያን ሁሉ የፈወሰኝ ጌታ እንግዲህ ያው በነብየት በነብይ ሃና እህቴ ያው ሃኒ ከዚህ ያገር ያው ይሄ አገልግሎት ወደ ኖርዌይ የምትባል ሀገር ነው የተጋበዝኩት ወደዛ ሀገር ነው የሄድኩት ከዛ ሀገር ነው እንግዲህ ወደ ቤልጅየም ጀርመን ጣሊያን ለያየ ሀገር ነው የሄድኩት እንግዲህ እንደ ቀደም ብዬ እንደተናገርኩት እቷ እዛ ቤት በመምጣት አብራን ጸለይን ስንጸልይ ያው የመናፍስቱ ዓለም ሲመጣ ከራሷ ጀምሮ ከሁሉም ላይ ሲላቀቅ አዩ ይሄ በቃ ትክክለኛ ነገር ነው ሃና ብለው አሉ አንድ ነገር ሳልናገር ማለፍ አልፈልገው የኛ ሀገር ያው አገልጋዮች እነሷን ብታቃቸው ህዝቦች ማለት ነው የሚታወቁት ሰዎች ለፕሮግራም እነሱ ቤት እነሱ ጋር ይመጣሉ ሲመጡ ምን ይሏት አለሷ ቤቱ ሙሉ የእግዚአብሔር መላእክ ነው ብለው ይነግራሉ ለከኔ ትክክለኛ
እንደዛ ብለ አረጋግጡልሽ አይ አረጋግጡልኝ የሚመጡ አገልጋዮች ነበሩ ቤታችን ቤቴ ተቀበልኳቸው አገልጋዮች ነበሩ እና እነሱ ከጎኔ እንደሚቆሙ እኔ አገልጋይ እንደምሆን እና ቤት ውስጥ የሚያዩት እግዚአብሔር መልአክት እንደሆነ ኮንፈርም ያረጋግልኛል እና ከዚህ በለጠ እንግዲህ ምን አለ ምንም እንዳትጠራጠር ያለውሽ ነበር አርጎኝ ነበር አትጠራጠሪም ይሄ ሁሉ ጊዜ ይሄን ሁሉ ነገር ስታይ በፍጹም በቃ በምን መልኩ ልጣራጥ የሚነግሯት የሚታወቁ ህዝብ የሚሰለፍላቸው ነቢያቶች ናቸው እንዴት ብላ ታምናለች ስለዚህ አትጠራጠርም ይሄን ነገር እነሱ ምንድነው የሚሏት ይሄ የሚታዩ ጠቅላላ መልአክት ዝቤትማ በስማ መልአክት ሙሉ ነው ሼክስፒር መልአክት ብሎ ነው የሚነግሯት ስለዚህ እነኚህቶች በምንድን ነው የሚጠራጠሩት እንደምንም አይጠራጠሩ አንዲት እህት አንዲት አገልጋይ እሷም ነብይ ናት ቤቴ መጣ ያለች ምንድነው የመንፈስ ቅዱስን ሰዓት ቤትሽ ተክያለሁ ብላ ነው ሄደችው ቤትሽ ሰዓት ነው አለች በቃ የመንፈስ ቅዱስ በቤትሽ አለ መላእክቶች በቤትሽ አለ ብላኝ ነይ ነገረችኝና ከዚህ በለጠ እንግዲህ ምን ማረጋጋጫ ያስፈልጋል የሚገርም እኮ በእግዚአብሔር ቃል ነው እንጂ ነገሩን መፈተን የሚቻለው የእውነት ራእይ ታየ ማለት ራእይ ሁሉ ከእግዚአብሔር ነው ማለት አይደለም ድምጽ ተሰማ ማለት ድምጽ ሁሉ አንዳንዴ ዴስፐሬት እንሆናለን ብቻ ድምጽ ለስማ ብቻ ራእይ ለከይትም ይሁን ብለን ምን ራራጥበት ሁኔታ አለ ግን ይሄ ትልቅ ትምህርት ነው በእውነት ከሌሎች ከሌላው መንፈሳዊ ዓለም ስበን ያመጣል ለራሳችንም ህይወት ትልቅ አደጋ ነው የምንጋብዘውና የእግዚአብሔርን እጅ መጠበቅ በእግዚአብሔር ጊዜ የሚሆነው ነገር ጌታን ስፈልገው እኔ ለማገልገል ለመክበር ስሜ እንዲታወቅ ወይ ለሌላ ነገር አልፈለኩም ጌታን ላመልከው በግሌ ስለምወደው ጌታን ነው የፈለኩት በዚህ መልኩ የጨለማው መንፈስ ወደኔ መምጣቱ ጋርሞኛልና ጌታን ልወደው ስለምወደው ነው በቃ ጌታን ወደዋለሁ አምላኬን አባቴን ወደዋለሁ እንጂ ሌላ በሱ ምንድነው ባለው በዘመኑ እንዳለው ለመክበር ለመታየት ያላማው ዕውቀቱም የለኝም እንጂ ጌታን ጥቼ እና በዚህ መልኩ በመምጣቱ በጣም ለራሴ ይገርመኛል አለማወቅን ነው በቃ አሁን ይሄ የእግዚአብሔርን ቃል አለማወቅሽን ነው እድል ፈንታ ይሰጣው ከፍቅር ውጪ የሆነ ኃይል ፈለጋ ለእንደዚህ አይነት አጋንንታዊ ነገር ያጋልጣል ይባላል ግን ያንቺ አሁን ኃይልም ተጠምተሽ አይደለም እኮ አገልጋይ መሆን ፈልጋለሁ ብለሽም አይደለም በቃ ከመረጠኝ ከፈለገኝ እሺ ነው ያልሽው አለማወቅሽን ብቻ ነው የእግዚአብሔር ቃል ሙላት አለመኖሩ ነው እውነት ይሄ ትልቅ ማስጠንቀቂያ ነው ወደ እግዚአብሔር ቃል እንድንመለስ የሚያስጠነቅቅ ነገር ነው የሰማ ነው በመጨረሻ ግን ወዴት ደረጃ ደረሰ እንደው እንድትጠራጠሪ የሚያደርገ ነገር አልተፈጠረብሽም መጨረሻው እየደረሰ ሲመጣ ከነብይት ጋር ከመገናኘትሽ በፊት አሎ ከነብይት ጋር ከመገናኘት በፊት እንዳልኩሽ ቀኑን ሙሉ መጽሐፍ ቅዱስ አነባለሁ ቃሉን አነባለሁ ማታ ላይ ገብቻል ጋይ ላይ ስተኛ ቀን ያነበብኩትን ቃል ሁሉ ይሰልባዋል ይጣፋብኛል አንዳንዴ በጣም ከመናደድ የተነሳ ባሌ ተኝቶት ብድግ ብዬ ሄጄ ቀን ያነበብኩትን ቃል ደግም ያነበዋለሁ በቃ እንዴት እንዲህ ሊሆን ይችላል ቃሉን ከውስጥ ያወጣዋል ያንን ቃል እንዳላመነዥገው ቃሉን ያህል ኃይል እንዳለው አውቃለሁ እግዚአብሔር ቃል ዛሬ ላይ በጣም እና ያንን ቃል ይሰልብብኛል ከአይምሮዬ እና ባዶ ነው የሚያደርገው አይምሮዬን ባዶ ስወጣ መኪና ይዤ ሃይዌይ ላይ እነዳለው በ120 ስነዳ ኮንተሩን ይጨምርብኛል 140 የነዳው ይያለ 140 ይገባል ከአንድ ቀን እንደውም ልጋጭ ነበር እንደዚህ በቃ የነበረው ዲስታንስ በጣም ልጋጭ የነዳው ይያለ መሪው ይሄ ምን ይዘው ቮሎን ነው የምንለው በፈረንሳይኛ እሱን ይዤ የነዳሁኝ እጄ አይዝም ይጥልብኛል እጄ ይጥለዋል እንደዚህ እንድትከታተል እንድትቆጣጠር በመሪ በቃ አንዳንድ ጊዜ መንዳት ሁሉ ያቀተኛል ቁጭ ብዬ ውሃ ነው የሚያረገው ሰውነቴ መቆ እንደዚህ ተደግፎ መንዳት እንኳን ማልችልበት ጊዜ አለ ሰውነቴ ድካም በቃ ድካምና አይኔ ሁሉ የሚከደንበት ጊዜ አለ የነዳው አይኔ ክድን እና በእውነት በጣም ነበረ ተቆጣጥሮኝ የነበረ ሁሉ ነገሬ እና በህይወት አንድ ቀን ማስታውሰው በረዶ ወርዶ ወደ ቤቴ የገባሁኝ በጣም ጥቂት ዲስታንስ ቀርቶኝ ወደ ቤቴ ልገባ ትልቅ የጭነት መኪና እንግዲህ በረዶ ሲወርድ አውሮፓ ላይ ጉም አለ የበረዶ ጉም ይሰጣልና በጣም አታይም ስትነጂ በጣም በጥቂቱ አለፍ አለፍ እያልሽ ነው የምትነጂው በዛን ሰዓት እኔ ስደርስ ፊት ለፊቴ የነበረው ትልቅ የጭነት መኪና እሱ ቢወጣብኝ ሞቼ ነበር
ሳላውቀው እኔ ቀስ እያልኩ እየነዳው የጨረት መኪና በፊቴ ቆሞ ክላክስ ሲነፋ ደነገጥኩ። በቃ መሪውን ይዤ የት ነው ያለሁት ነው ያልኩት። እና በሚገርም ሁኔታ ከዛ መኪናዋን ጥግ ላይ አቁሜ ወጥቼ ጌታ ሆይ ብዬ ተንደገና ጸልዬ መንገዴን ቀጣ ወደ ቤቴ መግቢያ ትንሽ ነበር የቀረኝ። መጀመሪያ የሚቆጣጠረው ሐሳባችንና አይምሯችንን ነው። ምንም እንዳላስብ ነው ያደረገኝ። ሰው በማሰባችን ነው ከእንሰሳ የምንለየው። በሚገርም ሁኔታ እኔ ግን ባዶ ነበርኩ። ባዶ ምንም የእውቀት ችሎታ እንደ ሰው እንኳን የማስብበትን አይምሮዬን በቃ ባዶ አደረገው። ባዶ ምንም ጥቂት ነገር ሰይጣን ነው ብዬ ያሰብኩት ነገር ምንም ነገር የለም። የሚገርመው እሱ እኮ ነው። ምንም ነገር እንዳትጠራጠሪ ያደርጎሻል። በዙሪያሽ ያሉትን ምስክርነቶች እኮ እንዳትጠራጠሪ የሚያደርጉ ናቸው። ግን እንደው በእውነት ትልቅ ነገር አንድ ነገር እንትን ያልኩት ነገር የእግዚአብሔር ነገር ሰውን ከሰው አይነጥልም፣ ከህብረት አይነጥልም፣ ከአካሉ አይነጥልም። የጠራንም ወደ አካሉ ነው። በአንድ ተስፋ ወደ አንድ አካል የተጠራ ነው እና ከአካሉ የሚነጥለን ነገር ራሱ ሲመጣ መጠራጠር አለብን። ይሄ እውነት የእግዚአብሔር መንፈስ ነው ወይ ከቅዱሳን ህብረት የሚለየኝ የሚል ጥርጣሬ ልገባብን ይገባል። ምክንያቱም ወደ ቅዱሳን ህብረት ብትሄጂ፣ ቤተክርስቲያን ብትሄጂ እንደሚመታ እንደሚጋለጥ ስለሚያውቅ ነው። ምክንያቱም አንቺ ያላየሽውን የሚያዩ ሌሎች ሰዎች በዙሪያሽ ይኖራሉ። ብቸኝነትሽንም ተጠቅሞበታል ብዬ አስባለሁ። እውነት ነው፣ እውነት ነው። ቸርች ላይም ቤተክርስቲያንም ላይ በኳየርነት ሳገለግል ልክ አምልኮ ሲጀመር እወድቅ ነበር እና በምወድቅበት ሰዓት ግን መንፈሱን ሊለይ የቻለ ሰው አልነበረም። የጌታ መንፈስ ነክቷት ነው ይባላል። መንፈስ ቅዱስ ነው እያሉ እንዳውም ብዙዎች እህቴን በክፉ ተናግረዋት ነበር። እንዳውም መንፈስ ቅዱስ ከውስጡ አወጣች ብለው ተናግረዋታል። ይሄ አሁን አጋንንቱ ይሄ የገባው መንፈስ ስለወጣ መንፈስ ቅዱስን አስወጣችባት ብለው ያሉ እህቶች አሉ። እግዚአብሔር ይባርካቸው። ምንም ነው ነገር የለም። እና እውቀት ከማጣት ነው። እውነትም እውቀት ከማጣት ህዝቤ ጠፍቷል ያለው ትክክል ነው። በማገለግልበት ቤተክርስቲያን አሁን ላይ ልክ ሁኔታው ተከናውኖ ምስክርነት ልስጥ ብዬ ባልኩበት ጊዜ ሰዎች ምን ሆነ፣ በዛ ስፍራ ላይ ቅዱሳን የቤተክርስቲያን አገልጋዮች በዘመኑ ያሉ ሁለት ቤተክርስቲያኖች አልተቀበሉኝም የክርስቶስን ምስክርነት። በዚህ አጋጣሚ በእውነት ወንድም እህቶቼ ንቁ ነው የምለው። ምክንያቱም የምናገለግለው የክርስቶስን መንፈስ ነው ወይስ ሌላ ነው እየተገለጠ ያለው በቤተክርስቲያን ደረጃ? የምገለገልበት ቤተክርስቲያን መጋቢውን ስጠይቀው ብዙዎች የቆሙ ስለሌሉ እንድትመሰክር ያልፈቅድም አለኝ። እንዴ የሚቆሙበት ይሆናል እንጂ እንዴት ብለው ይወድቃሉ ወንድሜ ብያልኩትኝ። እንግዲህ የምገለገልበት ቤተክርስቲያን ነው። ብዙዎች የቆሙ ስለሌሉ ማለት በቃሉ የበረቱ የሉም፣ ገና ያልቅ ይሰናከላሉ። እንደውም ከምስክርነታቸው ቃል ክዶን በግ ከበጉ ደም የተነሳ ድል ነሱ ነው የሚለው እግዚአብሔር ቃል። የጌታ ነገር እንዳይገለጥ የሚፈልግ መንፈስ በዚህ ዘመን በየቤተ ክርስቲያኑ አለ። የጌታ ነገር እንዳይገለጥ እና መንፈሳዊ መስሎ በቤተ ክርስቲያን ውስጥ የገባ መንፈስ አለ እና ወንድሞች እህቶች ሊነቁ ይገባቸዋል። በእውነት በጣም ያሳዝናል። የሰዎች ነፃ መውጣት ነው የሚበልጠው ወይንስ የጨለማን ስራ ደብቆ ከጨለማ ስራ ጋር ተባብሮ የሚያጸኑት? ምንም አይነት ጉባኤ ያለ አይመስለኝም። እንደኔ ግን የጨለማን ስራ በመግለጥ ስራውን በማፍረስ እውነተኛ የሆነውን የእግዚአብሔርን ነገር በመስጠት ነፃ የሚያወጣውን የእግዚአብሔርን ቃል በማስተማር ነው ጉባኤን ማጽናት የሚቻለው እንጂ በመዋሸት ጉባኤን ነፃ መውጣት ይቻላል ብዬ አላምን። እንዴት መጣሽና እንዴት ተገናኛችሁ እስኪ? እንግዲህ እህቷ ጥሪ ያደረገችልኝ ያው ቅድም ጀምሬው ነበር። ከዛ እሷና ሁለቱ ተጠበቁኝ ማለት ነው። ከባቡር ላይ ስወርድ እህቴ በቃ እያንቀጠቅጣት ያው ልጀምርላት እና እሷ ትለዋለች ብዬ ነው እያንቀጠቅጣት፣ ያው መንፈስ ቅዱስ መስሏታል። እሷ እያንቀጠቅጣት ወደ እኔ መውጣት አትችልም ነበር፣ ያስፈራት ነበር። ባቡር ጣቢያ ሊቀበሉሽ መጥተው ሊቀበሉ በመጡበት በቃ እኔ አወቅኩት። ራሱ ምልክቱን አሳየኝ ማለት ነው በለዋ ላይ። ከዛ በቃ አሰርኩት፣ መንፈሱ ማሰር ጀመርኩ። ግን በቃ ልትቋቋመው የማትችለው ነገር ነው የገጠማት። ባቡር ሀዲድ ውስጥ ሊያስገባት ሁሉ ነበረ እቅዱ። ያው እዛኛ ከተረባረብን እኔን መጥተው ይዘውኝ እንዲሉ እግዚአብሔር ያስቅድሱ ነበር። እስኪ ከሱ ጀምረሽ ንገር። እንግዲህ እህት የምትኖረው ሰንጋለን ነው። ከሰንጋለን እስከ ዙሪክ
ዋና የለጋር ስቴሽን እዛ ነበር። ሷ ከፈረንሳይ ስትመጣ በቲጂቪ የሚያቆመው ዙሪክ ላይ ነበር። እዛ ተበቀናት ልክ ሃና ወደኛ እየቀረበች ስትመጣ እኔ መቆማቃተኝ እየቀረበች ስትመጣ በቃ ሰውነቴ መብረክረክ ጀመረ፣ መንቀጥቀጥ ጀመረ። በቀረበች ቁጥር ወደ ሀዲዱ እየወሰደኝ መጣ። ሀዲዱ ውስጥ ሊከተኝ እና እኔ ደነገጥኩ። ማለት በቃ ገረመኝና በጣም በቃ ተደነቅኩ ማለት ነው። እና ምንድን የሆነ ነው ያለው አልኩኝ። በቃ ከአይምሮ በላይ የሆነ ነገር ነው። ወደ ሀዲዱ እየገፋኝ ሀዲዱ እንደዚህ ነው። እና ወደ ሀዲዱ ሊጨምረኝ ሲል ሃና እየተጠጋች መጣ። እሷ መንፈሱን ለየች በእግዚአብሔር መንፈስ በእውነት እና መንፈሱን አሰረች። ከዛ ወዲያው ለህቴ እና እሷ ተግባቡ፣ ተነጋገሩ። እስከዛን ሰዓት ድረስ ለእኔ የነገሩኝ ነገር የለም። ምክንያቱም እንዳልደነግጥ ብላ እሷ ለእኔ ተንከባከበችኝ፣ መንፈሱን አሰረች፣ ጸለየች። እዛው አካባቢ የሚቀጥለውን ትሬን ይዘን እስከ ሰንጋለን ደግሞ መኪና ይዘን ወደ ቤት እስክንገባ ሰንጋ ቡና ልንጠጣ ገባን። ሻርፕ አርጌ ነበር እና ሻርፑን አንገቴ ላይ አርጌ ለካ መንፈሱ ነበር። ማለቅ ጀመርኩ ራሴ። ራስሽን በሻርፑ ልታሻርፑ? እኔ አላቆም መንፈሱ ነው የሚያስደርገኝ። ለእኔ ግን አይሰማኝም፣ በስጋ ምንም የሚታየኝ ነገር የሚሰማኝ ነገር የለም። ግን አንገቴን እያነኩ ነበርኩ በሻርፑ። እሷ መንፈሱን ታይና እዛው መንፈሱን ታስራለች። ከዛ በዚህ መልኩ ትሬን ይመጣል። ወደ ትሬን እንገባለን። ትሬን ውስጥ ገብተን ያው መንፈሱ ስለታሰረ ያ የማወራው ያ የምለፈልፈው ጠፋ። ለእኔ መንፈስ ቅዱስ ነበር የመሰለኝ እና ሁለቱ ማውራት ጀመሩ። እኔ ትሬን ውስጥ ልክ እዛ ፓርኪንግ እስክንደርስ ድረስ በቃ ትሬን ውስጥ የነበረን ጉዞ አንድ 30 ደቂቃ ይሆናል። በቃ ጸጥ አልኩኝ። መንፈሱ ስለታሰረ ንግግር የለ ምን የለ። ኤርፖርት እዛ ለገሃር ልክ ስንገባ እህቴ ያቆመችበት ፓርኪንግ በቃ ቤት እስክንደርስ ድረስ ጸጥታ ሰፈነ ማለት ነው። ንግግር የለ። ኖርማሊ በጣም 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 ያቅለበልበኛል። በጣም ነው የሚያቅለበልበኝ። ከኔ በቀር ሰው የሚያውቅ አይመስለኝም። ክኩው ያድርጎኝ እና ቤት ገባን። ቤት ስንገባ እንግዲህ ደህና ደሪ ተባለ። ራት በላን፣ ክፍል ያዝን፣ ተኛን። እህቴ ቤት ነበር እስኪነጋ ድረስ እንዲሁ ሽንት ቤት ሲያመላልሰኝ፣ ሽንት ቤት ሌሊቱን ሙሉ በፍርሃት መንፈሱ ሊመታ ስለሆነ በቃ እንዲሁ ከአልጋዬ ሽንት ቤት ሽንት እኮ የለኝም። ሽንት ቤት ገባለሁ፣ ሽንት ቤት እቀመጣለሁ፣ ወጣለሁ። ሌሊቱን ሙሉ ሳልተኛ አደርኩ። ነጋ፣ እሷ ገብቷታል። ከዛ በማለዳ እንግዲህ ጾም ያዝን፣ ጾም ጸሎት ያዝን። እህቴም ባሏ ልጆቿን ሸኘች። ባሏ ወደ ስራ ይሄድ ነበር፣ ልጆቿም ወደ ትምህርት ቤት ይሄዱ ነበር። ከኛ ጾም ጸሎት ይዘን ቀኑን ጀመርን። እንግዲህ ወደ ስንት ሰዓት ይሆናል? አምስት ሰዓት ከሰዓት ኮንፈረንስ ነበረኝ እዛ ሀገር ቸርች ላይ ወደ አምስት ሰዓት አካባቢ ላይ ይሆናል። እንግዲህ ጸሎቱን ያሁን የወጣው ካለሁበት ከምጸልይበት ክላሳቸው ወጣው ስወጣ እነሱ ምግብ አዘጋጅተው፣ የሚገርሙ እዛ አየር መንገዱ ጋር ግን ሊያንቃት ሲታገል እሷ ይታወራለች። መንፈስ ቅዱስ ነው እንደዚህ፣ መንፈስ ቅዱስ ነው እንደዚህ፣ ሃሌሉያ እያለች ልሳን፣ በጣም ልሳኑ የራሱ ልሳን ያንቦገቡገው ነበር መንፈሱ በልሳን እየተናገረች ነበረ። ራሷ ልታንቅበት ሞክራል። ልሳኑ ይሄ ነው የማይባል አዎ፣ እግዚአብሔር እኔ ረድቶኛል። ይህ ልሳንም እንደለየው ጌታ ስለረዳኝ ለየውት፣ በቃ የእሱ እንደሆነ አወኩኝ። ከዛ በኋላ ልክ ሳቅ እጄን በጠረጴዛው እንደዚህ ያዞርኩ፣ እሷ በዚህ ናት፣ እህቷን እንደዚህ ነች፣ እኔ እንደዚህ ስለሆንኩ እጄን እንደዚህ አድርጌ ከለከልኩት። ማለት ያው የክርስቶስን እጅ ወክዬ ነው እጄን የዘረጋሁት እኔ። ከዛ በኋላ አቆመ። ከዛ ሰዓት ጀምሮ ጸጥ እንድትል በውስጥ የጸለይኩ ነኝ። ጸጥ በቃ ምንም መተንፈስ የለም። ነይ ስንላት ትመጣለች፣ እንጂ ስንላት ትሄዳለች። እንደዚህ ሆነ። ከዛ ቀጥታ እዛ ቤት ከገባን በኋላ ለየክላሳችን እንድንገባ ተደረገ እና እዛ እኔ ሌሊት ያወጻልኝ ነበር። ሲነጋጋም ሳያቸው እነሱ ሰው ቤተሰቡ ሸኙ፣ ምግብ ምናምን ይሰራሉ። ትነግራታለች እሷ እንዲሁ እንደዚህ ፈጥረ ሽንት ቤት ልኩኝ እንደዚህ ያሉ አረገኝ እንዲሆን ኩትላታለች። ሰማታለሁ እኔ መጨረሻ ላይ አምስት ሰዓት ይሆናል። ልክ መጸለይ ገና ስንጀምር ጀመረ። በቃ መንፈሱ ራሱን ገለጸ። እንደ እብድ አደረገ። ልብሷን እንድትቀዳድድ ነው የሚፈልገው። ልብሷን በቃ እንዲቀድድድ አድርጋ ራቁቷን እንድትሆን አደረገ። ከዛኛት ከእሷ ጋር እህትዮዋ ደነገጠች።
እንዲ ይሆናል ብላ አልጠበቀችም። ምክንያቱም እንሷ ነብይ እንደሆነች ነው የሚያቆት ደሞ ተነግራታለች። አንዳንድ ራይ የምታየውን ትንቢት ለህቷ ተነግራታለች። ያየችውን በመሪቷ ላይ በአገሪቷ ላይ ያለ ያሳያታል። የምታየውን ተቀጣላለ ህትዮ ታቃለች። ይሄ የትንቢቱን ነገር በደም ታቃለች። የነቢያቱን ነገርና ለህትዮ ማስደንጋጭ ነገር ነው። በጣም ደነገጠች። እሷ የጠበቀችው ህቷም የጠበቀችው ያው ነብይነቱን እንዳጸድቅ ነው የጠበቁት እንጂ ይሄ እንደዚህ አይነት ነገር ይገለጣል የሚል ሐሳብም የላቸውም። በዚህ ውስጥ እንግዲህ ሚላት ይሄ ነገር ሲመጣ ለራሷም አመናቃታት። ከዛ መኪና ውስጥ ወደ ፕሮግራሙን በእንደዚህ መልክ ጨርሰን ወደ ፕሮግራሙ ተያይዘን ስንሄድ ግራ ገብቷት ወይ ጉድ እንዴ ነው ስለው ወይ ጉድ ትልሻለች። እኔ ዝም ብዬ ሰማታለሁ። ወይ ጉድ እያለች ብዙ ትጨነቅ ነበር። ነገሩ ገርሞታል። እና እነዚህ የመጡት ነቢያቶች ስትለኛለች፣ እዚህ መጥተው ያጸደቁትስ፣ እዚህ መጥተው መላእክ ነው ያሉትስ፣ ኢየሱስ ክርስቶስ አልነበረም በግድግዳ ላይ ያየሁት እያለች እሷ ትጠይቃለች ማለት ነው። አይዞሽ፣ ይህ እኮ አንዳንዴ ይገጥማል እና ራስሽን አረጋጊ እያልኩ ፕሮግራሙ ላይ ደረሰን። እስኪ ከዛ በኋላ ያለው እና እሷ እያገለገለች እያለ የነበረው በሰንጋልን ላይ ነበር አገልግሎቱ። የቴ ዝገለገልበት የነበረው ቸርች ነው። እዛ ላይ ልንገለገል ስንሄድ እሷ ኮንፍራንስ ነበረ እና የአምልኮ ሲጀመር እኔ ወስዶ ፊት አለኝ። ከዛ እንዳለ ቅዱሳኑ መውደቅ ጀመረ። ቅዱሳኑ መውደቅ ሲጀምር ሁሉም ይናገር የነበረው መንፈስ ቅዱስ ነበር የሚለው። የሚሉት ግን መንፈስ ቅዱስ አይደለም። እሱ እኮ ነው ችግሩ። አሁን ጉባኤ ውስጥ ልክ እሷ መውደቅ ገና መዝሙር ተዘምሮ እኔ ቃል ለማካፈል ስቆም መንፈስ ቅዱስ በሉ አሁን ራሳችንን ነፃ እናወጣለን የሚለውን ፕሮግራም ሲጀምር እኔ ሰው ወደ መንፈስ መግባት ሲጀምር መንፈስ ቅዱስ ስላጀመረ ሲጀምር ሰዎች መውደቅ ጀመሩ። መውደቅ ሲጀምሩ እነሱ ምንድን ነው ያሰቡት? መንፈስ ቅዱስ ነው ብለው ተቀብለውታል። ስለዚህ አልፌ መሄድ አልቻልኩም። እኔ ገደብ አድርገዋል። መንፈሱን እየተገለጠ ነው። የሰው ሁሉ መንፈስ እየተገለጠ ነው። እና አንዳንዶቹ ደነገጡ ማለት ነው። ይሄ አገልጋዮች ምናምን ሰው ደነገጠ እና ሁሉም ከመንፈስ ወጣ። በኋላ እሷ እንደገና ደግሞ ይጮህ ነበር። መንፈሱ ጮኸ፣ እሷን ተላቀቀ። እዚህም ሀገር ደግሞ መጥተው ቤቴ ነፃ አይወጡ ሰዎች ነበሩ ፕሮግራሙ ላይ። እነሱ በቃ ያው እነሱ ገብቷቸዋል። ያው እነሱ ስለሚያውቁት ጸሎቱን ዝም አሉ። መጸለይ አልፈለጉም ማለት ነው። ከዛ በኋላ ይሄ ፕሮግራም በእንደዚህ መልክ አለቀ። እሷን ይዤ ይዘናት ተለስተን ወደ ቤት ስንመጣ ተነጋገርን ሁላችን። ዛሬ መንፈስ ቅዱስ የሰራው የተለየ ነገር ነው። ይሄ ነገር ምን እንደሆነ አልገባንም። ይሄ የመንፈስ ቅዱስ አሰራር። መቼስ ጌታ ነው ይሄን የሚሰራው እንጂ ማንም ምንም ማድረግ አይችልም። ዲያብሎስን የሚያዋርድ ማን ነው? ጌታ ብቻ። ከጌታ ውጭ ማንም እሱን ሊያዋርደው አይችልም። እና የእግዚአብሔር ክብር በኃይል ተገልጦ እዛ ውስጥ ጉባኤ ውስጥ ያለውን ሰው ሁሉ ውስጣቸው ያለውን ጸጋ ሲያስነሳ እኮ ነው አሮጌ የሆነው ነገር የማያስፈልገው ነገር ራሱን እየገለጠ ጥሎ ሊወጣ ሲል ሰው ፈራ። ስለዚህ ሰው ሁሉ መክደን ጀመረ፣ መሸፈን ጀመረ፣ ፈርቶ መያዝ ጀመረ። ከዛ በኋላ እኔ ጌታ በቃ ከዚህ በኋላ መሄድ አልችልም ብዬ ለጌታ ከተናገርኩ በኋላ እንደወጣ ጌታ ሲፈቅድልኝ ይዣቸው ወጣው ማለት ነው። ከዛ ነው እንግዲህ እኔ ወደ ሀገሬ ለመምጣት ተዘጋጀው። ወደ ፕሮግራም ነበረኝ ኮንፈረንስ፣ ወደዛ ሄድኩ ማለት ነው። የሚገርመው ግን እንደው በዚህ አጋጣሚ ትጂ እግዚአብሔር መቼስ መልካም ነው። እግዚአብሔር ለምን እንዳስቀመጠሽ እና እንደዚህ አይነቶች ነገር ለአደባባይ እንዲወጣ መንገድ እንዳደረገሽ እሱ ብቻ ነው የሚያውቀው። ብዙ ቤተክርስቲያን መሪዎች የሆኑ ሰዎች ለበጎቻቸው ወይም ለጠቦቶቹ ለግልገሎቻቸው አያስቡም። በብርሃን ህዝቡ እንዲሞላ ቢያደርጉ የሁሉ ምድራችን ላይ የሚዘባረቀው ነገር ይቆም ነበር። አየሽ፣ አሁን ሁሉም ሰው ትንቢት ሰሚ ሆነ፣ ትንቢት አዳማጭ ሆነ። ከየት እንደሆነ አያውቁትም፣ ከማን እንደሆነ አያውቁትም፣ ግን ይሰማሉ። ለምሳሌ አሁን እኔ በልጅነቴ በ19 ዓመቴ ይመስለኛል ወደ ቃሊቲ የሚባል አካባቢ ጠንቋይ ቤት ወስደውኝ ነበር እና ሲወስዱኝ ቀይ ፓንት አድርጌያለሁ፣ ጥቁር ልብስ ለብሼ ከላይ እርጉዝ ነኝ፣ ልወልድ ደርሻለሁ። ይዘውኝ ሲሄዱ ሰውየው ባለውቃቢው ተደብቆ በተቀመጠበት ቀይ ፓንት አድርገሻለሁ ነገር አየሽ፣ አውቆቷን ማለት ነው ያደረኩት መንፈስ ስለሆነ። ስለዚህ ብዙ ሰዎች የተሸወዱት አሁን በቃ ሰይጣን እንደሚናገር አይደለም የሚያስቡት፣ ዲያብሎስ እንደሚናገር ሳይሆን የሚያስቡት እግዚአብሔር ብቻ እየተናገረ የሚኖሩ አድርገው ያስባሉ። ሰው ኃጢአት እየሰራ በደል እየበደለ እግዚአብሔርን ይቅርታ ሳይጠይቅ እግዚአብሔር እንዲህ ይልሃል ተብሎ ሲነገር እንኳን ትንሽ አይጠራጠሩ። እኔ ያለሁበት እዚህ ህይወት ውስጥ ነው፣ እግዚአብሔር ለምን አልገጸጸኝም? ለምን አልመከረኝም?
ለምን እንደዚህ አላደረገኝም ብለው አይደለም የሚያስቡት የሚያስቡት እውነትም በቃ እግዚአብሔር ተስማምቷል ከኃጢአቱ ጋር ብለው ያስባሉ። እግዚአብሔር ኃጢአትን ይጠላል ኃጢአተኛውን ሰው ግን ይወዳል። ስለዚህ ሁሉ ጊዜ ተመለስ ልጄ ተመለሺ ብሎ ሊመክረን ይችላል ይገባል። ይሄን ምክር እንኳን ይሄን ተገለስ ብሎ ጌታ ሲገጽ እንኳን ብዙ መሪዎች ይሄን አይቀበሉ። ህዝቡ ሳይሆን መሪዎች አይቀበሉ። ያው እግዚአብሔር ፍት ነው የሚናገረው አይቀበሉ ምሻይሉ። ግን እግዚአብሔር አባት ነው። ሰውኛ ልጆቻችን ሲያጠፉ ቆንጥጠን መልሳለን እንገጽጻለን። አይደለም ዓለምን የፈጠረ ልጅ አርጎ በልጁ ወደ ራሱ ያመጣ አምላክ መገጽጽ ይችላል ማለት ነው። መቆጣት ይችላል መመለስ ይችላል ማሳደግ ይችላል። ይሄንን ህዝቡ አልተረዳም። በዚህ የተነሳ ምን ይሆነ መጣ ትንቢት የሞላ እጅ በመጫን ያው ባለፈው ተነጋግረናል የሚገቡ መናፍስታኖችን መለየት ሰዋቃት ልሳንን መለየት አቻለም። ልሳን የሚለይኮ መንፈስ አለ ያ መንፈስ ቅዱስ አለ የሚናገሩት ልሳን ተቀላላ ከክርስቶስ ይመስላቸዋል ግን አይደለም። ከዚህ ዓለም ገዢ በጣም ሰው ልሳን ይናገራል። ያ ልሳን ያውክሻል ያስጨንቅሻል ተስፋሽን ያጨልማል። እነሱ ግን አያውቁት መስዋዕት ለሱ ያቀርቡለት እንደሆነ በዛ ልሳን እንኳን አያውቁ። እግዚአብሔር አርቶኝ ልጆቼን የዳርኩ ነበርኩ በሰርግ በልጆቼ ሰርግ ላይ ነው እሷ የመጣችው ስትመጣ ወዲያውኑ እንደመጣች ምስክርነቱን እሰጣለሁ ሃኒ ንገሪያት ለትግስት ትለኝ እሺ ነው ያልኩት። እግዚአብሔር አውስቴ ባርካ በዚህ መልክ ነው እነት ነው አንቺ በእውነት እግዚአብሔር ይባርከሽ ሰውነሽ። ምክንያቱም ራስሽን ዝቅ አድርገሽ የራስሽ ስታተስ ያለሽ ሰውነሽ ትዳር ያለሽ ልጆች ያሉሽ ማህበራዊ ህይወት ያለሽ ሰውነሽ እንደዚህ ወጥተሽ በፊት ለፊት በሚዲያ እንደዚህ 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 ሆኜ ነበር ጌታ ከዚህ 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 ነው ነፃ ያወጣኝ ስቲ እግዚአብሔርን ለማክበር ነው እንጂ ምንም ከዚህ ውስጥ አንቺ የምታገኘው ክብር ኖሮ አይደለም። ሰው የራሱን ክብር ላለመጣል ነው እግዚአብሔርን ክብር የሚሸፍነውና ግን ይሄ ክፉ በጤንነትሽ ላይ በትዳርሽ ላይ ከዛም አልፎ ተርፎ ህይወትሽን እንኳን ለማጥፋት ያደረገውን ክፋት ሊያውም የእግዚአብሔር አገልጋይ ተብሎ በሚጠሩ ሰዎች ተጠቅሙ እንደገና ደግሞ ሌሎች አገልጋዮችን ምስክር አድርጎ አቆሙ ያደረገውን ነገር መግለጣችን ዛሬ በዚህ ስፍራ ላይ ሰዎች አይናቸው እንዲከፈትና ቤታቸውን ትዳራቸውን ህይወታቸውን እንዲጠብቁ እየሆነ ያለው ነገር እያመጣ ያለው ፍሬ መጽሐፍ ቅዱሳዊ ነው ወይ? ባልሽን እንድትጠይ ማድረጉ መጽሐፍ ቅዱሳዊ ነው ወይ? ሰላምሽን ማጣትሽ እንቅልፍ ማጣትሽ ጤና ማጣትሽ እነዚህን ሁሉ ነገሮች እንደ እግዚአብሔር ቃል እንዲፈትኑ የሆነባቸው ያለውን ነገር እንደ እግዚአብሔር ቃል እንዲፈትኑ የሚያደርግ ነገር ነው በያምናለሁኝ። ይሄ ነፃ መውጣቱ ከተከናወነ በኋላ ምን ተሰማሽ? እነዛ ራእዮቹ ምኖቹ ሲጠፉ እንደገና ሀብለሽ ስትነሺ ምን ተሰማሽ? እኔ በጣም ትልቁ ነገር ማለት ከተፈወስኩ በኋላ ትልቁ ነገር ያደነኩት ምንድነው? የእግዚአብሔር ፍቅር ነው። yes እንግዲህ እግዚአብሔር ምን ያህል የሰው ልጅ እንደሚወድ አንድ ልጅን እስኪሰጥ የወደደን ጌታ እኛ ደግሞ ብንወደው ለሱ ብንኖር ሲያንስበት ነው ላለው በእውነት። እኔ እንደማንኛውም ሰው ልክ ዳዊት እንደሚለው እኔ ማን ነኝ እኔስ ምንድን ነኝ ቤቴስ ምንድን ነው እንዳለው ዳዊት እኔ ትንሽ ሰው ነኝ ጌታ ግን እኔን ጎበኘ ከፈወሰኝ በኋላ አንተ ምን አይነት ትልቅ አምላክ ነህ አልኩኝ። በቃ አንተ ምን አይነት ምህረት የበዛልኝ ሰው ነኝ አንተ የምህረት አምላክ ነህ አንተ የቸርነት አምላክ ነህ አንተ ደግ ጌታ ነህ ለኔ ደረስክ ማንንም ቢጠራ ደግሞ በእውነትና በመንፈስ እምትደርስ አምላክ ነህ። ሰው በስጋው በመድር ላይ የሚጠብቀው በረከት ብሎ የሚጠብቀው ምድራዊ ቁስ ነው በረከት ግን ተቀብለናል። በረከታችን ኢየሱስ ነው በረከታችን እሱ ነው ከዚህ የበለጠ በረከት የለም። ህይወት ነው የተቀበልነው ከሞት ወደ ህይወት ነው የተሻገርነው ከጨለማ ወደሚደነቅ ብርሃን ነው ያሻገረን እና ህይወትን የሚያል ነገር ተቀብለን በዚህ ዘመን አነሰብን በእውነት አነሰብን። የእግዚአብሔር ነገር ቀለለ የእግዚአብሔር ነገር ቀለለ በመድራችን ላይ። ሰው ማለት ዛሬ ታይቶ ነገ የሚጠፋ ነው። ታዲያ ለሱ ለፈጠረን ጌታ ኖረን እሱን አምልከን ነገ ብንሄድ ግድ አይሰጠንም። ለምን? አክብረነዋል፣ አምልከነዋል፣ ተገዝተንለታል። እሱ ለሰጠን ህይወት መኖር ይገባናል ብዬ ይህን መልእክት አስተላልፋለሁ። በእውነት በዘመኑ እኔ የነበርኩበት ቤተክርስቲያን ኳየር ሆኜ ሳገለግል ከዚህ መንፈስ ተፈውሼ እዛ ቤተክርስቲያን ላይ ላገልግል ብዬ ያ አገልጋይ ምን አለኝ?
አንቺ ስለ ጌታ አጋንንት ወጣልኝ ብለሽ ብትመሰክሪ እዚህ ቤተ ክርስቲያን ላይ እንዳትመጪ እንዳትቆሚ ነው ያለኝ። ቀረው እና እንደሱ ነው ልክ ነው። አንቺ አጋንንት ወጣልኝ ብለሽ እዚህ ቤተ ክርስቲያን እንዳትመለሽ አለኝ እና በጣም አዘንኩ። የቆምነው በምናችን ነው? ለክብራችን በስጋችን የቆምነው በየቤተ ክርስቲያኑ። እኔ በዚህ ምድር አላውቅም፣ በስዊዘርላንድ ግን ያሉ አገልጋዮች እንዳሉ ክብራቸውን የገሌ ቤተ ክርስቲያን የገሌ ቤተ ክርስቲያን የክርስቶስ ናት ቤተ ክርስቲያን። በዚህ አጋጣሚ ለነሱ ልናገር ወዳለው እና በጣም ነው ያዘንኩት። እና ከዛ ቤተ ክርስቲያን ወደ 5 ዓመት የተገለገልኩበት ቤተ ክርስቲያን ነው ወጥቼ ቀረው ማለት ነው። እሱ መንፈስ ቅዱስ ነው ስላለ መጀመሪያ የእሱ ስህተት እንዳይታረም ማለት ነው። በኋላ አጋንንት ነበረ ወጣልኝ ስትይ ያ ነገር እንዳይበላሽበት ነው የተናገረው ነገር። እና በጣም ደግሞ ወንድሜን የምወደው ወንድም ነው። እዛ ቤተክርስቲያን ላይ ኳየርነት አገለግል ነበር በመዝሙር። ብዙዎች ያውቁኛል። በእውነት በጣም ጌታን ማምለክ ወዳለው፣ ጌታን ማገልገል ወዳለው እና በዛ ቤት ከዛ ቤተክርስቲያን መቅረቴ በእውነት በጣም ያሳዝነኝ ነበረ። በጣም እና ጌታ መልካም ነው፣ ግን ስፍራን ስለሚያዘጋጅ እሱ ስለሆነ ዛሬም ስፍራ ሰጥቶኝ ጌታን አመልካለሁ እና እግዚአብሔር ይመስገን። እንደው እነዛን ነቢያቶች ምን መልሰሽ አልደወልሽላቸውም? ይሄ ቀባችሁኝ ቀባንሽ ያላችሁኝ ነገር እኮ እንደዚህ ሆነ ብለሽ እንደው አልደወልሽላቸውም? በዚህ አጋጣሚ የረሳሁት አንድ ነገር ስለ እነዚህ ነቢያቶች በሚገርም ሁኔታ አንደኛው ናዝሬት ላይ ነው ያለው፣ ጂማ የጂማ ሰው ነው። 8 ልጆች አሉት። ትዳር ያለው ሰው ነው እና ቤተክርስቲያን ልሰራ ተነስቼ በብዙ ነው የላልኩት፣ ገንዘብ በብዙ ለእግዚአብሔር የላኩለት ቤተክርስቲያን እሰራለሁ ብሎኝ ለቤተሰቡ ለብቻ እየላኩ የጌታን ነገር እንዳይነካ ብዬ ለቤተሰቡ ለስምንት ልጆቹ ተቆራጭ አድርጌ ምግብ፣ ልብስ፣ ሁሉ ነገር እየላኩኝ የጌታን ነገር እንዳይነካ ከጎን ደግሞ ቤተክርስቲያን ልመሰርት ከእሱ ጋር ሆኜ እሱ ፓስተር ማን ነው ነቢይ ነኝ ስላለ ከመንግስት ጠይቄ መሬት ተሰጥቶኛል ሲለኝ በቃ ጌታ የሚከብርበት ነው፣ ከጎን ቆማለሁ፣ ሁሉ ወጪውን እኔ ነኝ የምሸፍነው ብዬ በእውነት ለጌታ ክብር እናገራለሁ። በስሙ ነው የላኩት። እኔ አይቆጨኝም፣ ግን ይህ ሰው ገንዘብ የላኩት በብዙ ነው የላኩት። በቃ ከዚህ ነው በማልገምተው ወጪን ያወጣሁት እና መጨረሻ አንድ ቀን ግን ውስጤ እስቲ ቆይ የት ደረስክ እና እስቲ ፎቶ ላክልኝ ስለው የሚልክልኝ የነበረው ምድረ በዳ ላይ የተቀመጠ ባላ እንጨት የተሸጠ ዝም ብሎ አግዳሚ እንጨቶች ፎቶ አንስቶ ላከልኝ። እንዴ እኔ እናንተ እኮ ብዙ ዓመታችን ነው የተጀመረ ቤት እንኳን አታሳየኝም እንዴ ወንድሜ ብዬ ስለው ተናደደ። በቃ አሁን ደረስኩበት፣ ነቃሁበት። በዚህ መልኩ በጣም አዘንኩኝ እና ስልኬን እኔ ተናግሬም ለምንስ ክፉ አስቀይማለሁ ወንድሞቼ? እንግዲህ እግዚአብሔር በሚገልጠው ጊዜ ይገልጥለታል። እንዲህ ነው ብዬ ብናገረው ሊሰማኝም አይችልም ብዬ ስልኬን ብሎክ አድርጌ አቋረጥኩ። እልክላቸው ነበር በብዙ በእውነት ነው የምልሽ፣ በወር አሁንም ለእግዚአብሔር ክብር ይሁን ለእሱ ነው የማደርገው። በወር 8 ሰው ረዳ ነበር በየአቅጣጫው እየላኩኝ የእግዚአብሔርን ስራ የሚሰራ ኮንፈረንስ አለን ሲሉን ሳልንከራያለን ሲሉኝ ተከራዩ። በቃ ቁጭ ብዬ በወር መጨረሻ ወር ላይ ቁጭ ብዬ ለ8 ሰው በዚህ እንደዚህ ነው በዚህ እንደዚህ ነው በቃ ነበር የምልከው። በቃ የኔ አገልግሎት ይሄ ነበር ጌታን የማገለግልበት። እንደዛ ብለሽ ተቀብለሽ ማለት ነው? ተቀብዬ የማገለግለው ነበር። ነቢያቶቹን አምናቸው ማለት ነው? አምኜ ማለት ነው። ልክ ይሄን እውነት ካወቅኩ በኋላ ግን በቃ በእግዚአብሔር ፊት ሁሉን አስቀምጬ ከዚህ በኋላ በቃ ዘጋሁ ማለት ነው። ማለት እነሱ ራሳቸው በእግዚአብሔር ፊት መጸለይና ካወቁት እንግዲህ እግዚአብሔር ምን ይባላል ነፃ ቢወጡ ጥሩ ነው፣ ካላወቁት ደግሞ እግዚአብሔር ይርዳቸው ብዬ መንገዱን ዘጋሁ ማለት ነው። ዘጋሁ። እንደው ፕሮፌት ስለዚህ ነገር ምን ትያለሽ አንቺ? እንግዲህ እኔ ምን እላለሁ ብዬ ልናገር፣ እሷ ከደረሰባትም ሌሎችም አሉ በአታል እና ሁሉም የሚነግሩኝ ነገር ያው ከነቢያቶች የመጣ ችግር እንደሆነ ነው የሚነግሩኝ። እጃቸውን ጭነው ከዛ በኋላ ነው የተለወጥኩት፣ ከዛ በኋላ ነው ይሄ ነገር ውስጥ የመጣው፣ ከዛ በኋላ ነው እንደዚህ መናፍስትን ማየት በቃ ያ እይታ ያ ጌታ ነው ብለው ብዙዎች ያሉ። እኔ ምን እላለሁ በጠቅልል አድርጌ አገልጋዮች ራሳቸውን ቢያው ጥሩ ነው። ዘመንሽ ሙሉ በማትኖርበት ዓለም
ይሄ ሁሉ መከራ በራስ ላይ መሰብሰብም ህዝብንም ማስጨነቅ ትውልድንም ማስጨነቅ ይሄ ጥሩ አይደለም። የሚያቁ ብዙዎች አይደሉም የማያቁት ብዙዎች ናቸው። ይሄ ነገር ኢየሱስ ነው ያለው አሁን እሱ እንዳደረገችው ያው በስዕል ሲመጣ ኢየሱስ ነው ብላ ነው የተቀበለችው። እንደዚህም ይገጥማቸው ሰዎች አሉ። እነሱ ግን ህይወታቸውን መመርመር አለባቸው። አንዳንዶቹ ደግሞ አውቀው የሚያደርጉት ደግሞ ንስሐ ቢገቡ መልካም ነው። እግዚአብሔርን ይቅርታ ቢጠይቁና ከዚህ መንፈስ ቢላቀቁ እኔ እሷን አገልግዬ ከመጣሁ የሚታወቅ ሰው ሰዎች ናቸው እየደወሉ ያው ብዙ ሰው ትረዳለች። እሷ ያገለገሏ ሰዎች እኔ ጋር ደውሎ አንዳንድ ነገር ነግረውኛል። ምን አሉ? የመጀመሪያው አንዳንዶቹ በፊት ገንክ ልክ እንደሆነ መንፈስ ቅዱስን ከውስጡ አስወጣሽ አንቺ ያስወጣሽው መንፈስ ቅዱስን ነው አሉ። እኔ በምን ስልጣን ነው መንፈስ ቅዱስን ማስወጣት የምችለው? እነሱ የሚያውቁት ታሪክ ነው ይሄ፣ ሰምተዋል ከራሳቸው ማለት ነው። እኔ ምን አልኳቸው? ንስሐ ግቡ አልኩ። እናንተ ንስሐ ግቡ፣ ይቅርታ ጌታን ጠይቁ። ሁለተኛ እግዚአብሔር ነው ጸጋን የሚሰጥ። ማንም ሰው አምጥቶ ዘይት ደፍቶ እናንተ ላይ ጸጋ ሊሰጥ አይችልም። ይሄ አዲስ ኪዳን ነው፣ ብሉይ ኪዳን አይደለም። ብሉይ ኪዳንም እግዚአብሔር ከእናት ማህፀን ከለየ በኋላ ለምልክት ነው ዘይት አድርገው የሚጸለይላቸው የሚለዩት። ስለዚህ ወንድሞቼ ከእናንተ የበለጠ እውቀት ባይኖረኝም እግዚአብሔር ባስተማረኝ መልኩ የምመልስላችሁ ነገር ንስሐ ግቡና ራሳችሁንም ህዝባችሁንም አድኑ። አያሳዝናችሁም? ካርቶን መሬት ላይ አንጥፎ የሚተኛው ትውልድ ለመዳን ፈልጎ ለመፈወስ ፈልጎ ሊያሳዝናችሁ ይገባል። ይህ ህዝብ ክርስቶስን ፈልጎ እንጂ እናንተን ፈልጎ አይደለም። ግን እናንተ ውስጥ ይሰራል ብለው ስላመኑ ልብሳችሁን ለመንካት ይታገላሉ፣ ጫማችሁን ለመሳም ይታገላሉ። እኔ ሻሸመኔ የሚባል ሀገር አገልግሎት ሄጄ እዛ ሀገር እያገለገልኩ ምሽት ላይ ቁጭ እንዳለ ተሰብስበው አገልጋዮች ይወያዩ ነበር እና የሆነ ሀገር ሄጄ አለ አንዱ እግሬን አጥበው ጣቢውን ጠጡዋል። ማመን እስከሚያቅተኝ ድረስ ዘገነነኝ። ምክንያቱም ምን አይነት ጉድ ነው? እኔ በቃ ከዛ ሰው አብሬ መብላት መጠጣት ወዲያው ነው ያቆምኩት። እግዚአብሔር ይቅር ይበል አልኩት። ይቅር ይበል አሉ ብዙዎች። የጥቁሮችን አገልጋዮች ጣቢያቸውን አምጥተው ቤታቸው በጠርሙስ የሚያስቀምጡ ልብሶቻቸውን አምጥተው የሚያስቀምጡ ገንዘቦቻቸውን የተማሩ አዋቂንን ያሉ እውቀት አለን ያሉ እላይ የተቀመጡ ሰዎች እንደው በዓለምም ተምረናል ያሉ ሰዎች በዚህ የታሰሩ ማ ሰዎች አሉ። በዚህ ነገር ታስረው የተቀመጡ ብዙ ሰዎች አሉ። እህቴ በጣም ከባድና አስጨናቂ ጊዜ ላይ ነን ያለ ነው። ለምን ይሄ ሁሉ ወጣት እንደ ቆሎ ይረግፋል? ለምን የሁሉ ታሪክ ይሆናል? የቢንያምን ነገድ ነው የሆነው አንዱ ነገዳችን። ስለዚህ ለምን ሆነ ይሄ ሁሉ ነገር? ስለዚህ እነዚህ አገልግሎትን የሚያገለግሉ እህት ወንድሞቻችን እግዚአብሔር የቀባቸው እንዳሉ ሆነው የበዓል ነቢያቶች የሆኑ በክርስቶስ የሚጠቀሙ በኢየሱስ ስም የሚጠቀሙ ብዙዎች ስላሉ እግዚአብሔር ፊት ንስሐ ቢገቡ እግዚአብሔርን ደግሞ ቢጠይቁ ይሄ አገልግሎቴ እውነት ነው ወይ ከአንተ ዘንድ ነው ወይ? አንድ እህት ከአሜሪካን ሀገር የመጣች እናት የስልሳ ዓመት እናት ነች። የሰላሳ ዓመት ወጣት ጋብቻ ከእሷ ጋር ለማድረግ ጠይቋት ከዛ አገር እኔ ትልቅ ሰው ነኝ እናት ሆናለሁ አራት ዓመቷን ጌታን ካገኘች እናት ሆናለሁ ስትለው አይ እኔ እግዚአብሔር ተናግሮኛል ብሎ የራሱ ነቢያቶች ላከላከና በቲኖ በምናምን የሚጀምር ስም ባልሽ ነው እያሉ ለሴትዮዋ ተነበዩ። ያቺ ሴት ሙሉ ንብቃ ሙሉ የካሜራ እቃ የምናምን እቃ ምናምን ጭና የቬሎ ምናምን ጭና መጣች ወደ ኢትዮጵያ። ስትመጣ አየር መንገድ ሲያያት ያው ምናልባት የእናት እኩያ ነው የምትሆነው። ስለዚህ ልጁ እንዴት ያልክ እቃውን ለመረከብ ግን ሴትዮዋን መጣል ነበረበት። ስለዚህ ጓደኞቹን አሸሽቶ ሴትዮዋን ተቀብሎ ማረፊያ ክፍል ወስዶ እዛ አብሯተኛ ማለት ነው። በማግስቱ ትልቅ ቸርች ነው እዛ ትልቁ ቸርች ፊት ለፊት ቦታ ሰጥቶ ቁጭ አደረጋት። ይህን ንብረት ያመጣሁት ለነብዩ ከሌን ብለሽ እንዳትናገሪ ብሎ ዘግቷታል። ሰርጉን የምናደርገው አዋሳ ነው ብሏታል። ከዛ በኋላ እቺ ሴት መጣችና ፊት ለፊት ተቀመጠች። ስትቀመጥ መድረክ ላይ ወጥቶ ሃሌሉያ ሲል እሷ ወደቀች። ምክንያቱም እንዴት እግዚአብሔርን አያከብረውም ከኔ ጋር ይህን ነገር አድርጎ እንዴት መጥቶ መድረክ ላይ ቆመ ነው። አየሽ እንዴት እኔ አራት ዓመቷ ሴትዮ ጌታን ካገኘ ግን ከሱ በለጠች እሷ። አየሽ እንዴት እኔን እንደዚህ አድርጎ እኔ በመግባቴ እንኳን ይቀስፈኛል ብዬ እግዚአብሔርን ፈርቻለሁ። እሱ ጭራሽ እንዴት መድረክ ላይ ወጣ ብላ ወደቀች። ይችን ሴት አሯሩጠው ይዘው አውጧት። ከዛ በኋላ በማግስቱ አለች አዋሳ የሚባል ሀገር ወሰዱኝ። የተለያየ ታሪክ ተፈጠረ አለች። ስትመለስ ግን በቁምጣ ተመለሰች ወደ ሀገሩ። በእኛ ምድር ላይ በተለይኛ አገልጋዮች ስተን ያሳትነው እጅግ ማዕት ሰው ስለሆነ እነዚህን ህዝብ ለማዳን ሰው ንስሐ መግባት አለበት። ትልቁ ነገር አገልጋዮች በተለይ በጣም አድገው በእግዚአብሔር ፊት ንስሐ መግባት አለባቸው ብዙ እርምጃ ከመሄዳቸው በፊት ብዬ አስባለሁ እኔ እንደ እግዚአብሔር ሰው ማለት ነው።
ተከከለ አገልጋዩ ብቻ ሳይሆን ደግሞ ያንዳንዱ ምዕመናን ህይወቱን ይመጥበቅ ኃላፊነት አለበት። የኔን ህይወት አገልጋዩ ላይ ኃላፊነቱን ጥዬ አልቀመጥም። አሁን የኔን ቤት የሆነ ሰው እንዲጠብቅልኝ የሆነ ሰው እንዲንከባከብልኝ ልጆቼን እንደማልጠብቁሉ ህይወቴን መጠበቅም የራሴ ኃላፊነት ነው። ምክንያቱም ሁሉም በየራሱ ነው የሚጠየቀው። አገልጋዩ ስለ አገልግሎቱ ይጠየቃል፣ እኛም ስለ ህይወታችን እንጠየቃለን። እግዚአብሔር ራሳችንን የምንጠብቅበትን ቃሉን ሰጥቶናል። የእግዚአብሔር ፍቅር አለን። ፍቅር ባህሪው የተገለጠ ነው። በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል መጽሐፍ ቅዱስ። ፍቅር ባህሪው የተገለጠ ነው። ከፍቅር ውጭ የሆነ ነገር በህይወታችን ላይ ስናይ እንደ እግዚአብሔር ቃል ራሳችንን መፈተሽ እጅግ በጣም አስፈላጊ ነገር ነው። እግዚአብሔር ይባርካችሁ። በእውነት እህቴ የመጨረሻ መልእክት ካለሽ አስተላልፊና ጨርስ። በመጀመሪያ በዚህ ዝግጅት ላይ ስለተቀበልሽ በጣም እናመሰግናለን እና በአጠቃላይ በእውነት በዚህ ዘመን ሁላችንም በእግዚአብሔር ቃል ብንበረታ፣ ምክንያቱም ማንም ሰው ቢሆን በቃሉ ቃሉን ያወቀ በቃሉ መቆም ይሆንለታል። ሁሉ ነገር በምድር ላይ ይገኛል። ሁሉ ነገር የሚገኝ ነው። ከሰራ የሰው ልጅ ያገኛል። የማይገኘው ክርስቶስ ነው። በቃ እሱን ይዘነዋል። መንገዱን ከያዝን ደግሞ እግዚአብሔር አካሄዳችንን አረማመዳችንን ያሳካልን ያስተካክልልን ብዬ ይህንን መልእክት እሰጣለሁ። በጣም አመሰግናለሁ። እኔም በጣም አመሰግናለሁ እንግዶች የሆናችሁ ስለመጣችሁ፣ ህይወትሽን ያለምንም ስስት የራስሽን ክብር ባለመጠበቅ ግን የእግዚአብሔር ክብር ይበልጣል በማለት ስላጋራሽን ለብዙዎች ጥቅም ይሆናል። ብዙዎች ነፃ ይወጣሉ ብዬ አምናለሁ። በዚህ እውነት እጅግ በጣም አድርጌ አመሰግናለሁ። በኒቆዲሞስ ሾው ተመልካቾችም ስም እግዚአብሔር ያክብርልኝ። ተባረኩ። እግዚአብሔር ያክብርልኝ። የተወደዳችሁ ተመልካቾቻችን እንግዲህ እግዚአብሔር ቀደም ሲል ባለፈው ሳምንትን በቀረበው ፕሮግራም እንደዚሁ አይነት ድምፅ ነው ይላከልን። ወደ ቃሉ እንመለስ። ዛሬም ነፃ የሚያወጣው የእግዚአብሔር ቃል ነው። ዘመናዊነት አያስመልጥም። የተማሩ መሆን አያስመልጥም። ወይንም ባለብዙ ገንዘብ መሆንም አያስመልጥም። የሚያስመልጠው የእግዚአብሔር ቃል ነፃ የሚያወጣውን የእግዚአብሔርን ቃል መሞላት ነው እና ሁላችንም ወደ ቃሉ እንመለስ የኔም የፕሮግራም አቅራቢዋ መልእክት ነው። ይሄ ፕሮግራም ብዙዎች ጋር እንዲደርስና ብዙዎችን ነፃ እንዲያወጣ ሼር በማድረግ ቪዲዮውን ላይክ በማድረግ ኮመንት በማድረግ አብራችሁን እንድታገለግሉ በዚህ አገልግሎት ላይ አብራችሁ እንድትቆሙ ጥሬን አቀርባለሁኝ። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።